እገዛለሁ አንዳንዴ ከስራ ሰውጣ ስራ ፈልግልኝ እንጀራ ጋገራ ቶፕ ቶፕ እንዶ በመድሃኒያለም በድንግል ማርያም ሊስ አንቺ ስንት ካገር ከወጣሽ በኋላ ስንት የሚፈልግ ነገር አለ እንጀራ ጋገራ ትመኛለሽ እንጀራ ጋገራ ትመኛለሽ አሁን ምን አለ ለድልሽ እንኳን ጥሩ ነገር ብትመኝለት ምን አለ ለድልሽ ጥሩ ነገር ብትመኝለት አይ እንዴት ሰው ለድሉ ጥሩ ነገር አይመኝም መቅደስ ራ ፈልግልኝ እንጀራ ጋገራ እንጀራ የሚያስጋግርሽ እንኳን ዩሮፕ የምታገኝ አይመስለኝም ባላግቢ እንጀራ የሚያስጋግር እንጀራ የሚወድ ባላግቢ እንግዲህ እንጀራ ጋገራ ተማርሽ ኧረ ተይ ለድልሽ እንኳን ጥሩ ነገር ተመኝለት ተይ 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 እች እስከምታልቅ ነው የምቆየው በነገራችን ላይ ኦኬ አንተ አሁን ትወጣለህ የኔ ጌታ እኔ እኮ አይመችኝም እንደዚህ አይነት ሰው በቃ ወጣል የኔ ጌታ የሚመቹ ከሄድ የት አለ እንጀራው የታለ ሁኔታ የታለ እጁ የታ ሄጀ እንዳልፈልገው ብላቸው ይመጣል ይታይሻል ግን እኛ ቤት እንጀራ ብዙ አይበላም አይወዱም የኔ ቤተሰቦች እንደኔ ናቸው ያሁን አይደለሁም ማስለምዳቸው ጥብስ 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 ይወዳሉ አሁን ነገ እንጀራ በወጥ እንዲች ነካ ያደርጓትም አሁን በስሮም በበርበሬም በላል በመሀል መጋገር ጀምሬ አቋርጬ ራት አብልቼ ነው የመጣሁት አሁን ነገ ወይ ጥብስ ወይ በቃ የሆነች ነገር ጥብስ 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 ተደርጋ የሆነ ሰላጣ ምናምን ካልሆነ ይህን እንጀራ መልሶ አይበሉልኝም አመሰግናለሁ የኔ ቆንጆ እግዚአብሔር ያክብርልኝ ሁላችንም አንደኛ ነን የሀገሬ ልጆች እኔ ብቻ አይደለሁም ሁላችንም አንደኛ ነን ራሳችንን ስለማናይ ሰው ስለማየት ስለምንወድ ነው እንጂ አብዛኞቻችን ሁላችንም አንደኛ ነን እግዚአብሔር ሁላችንንም አንደኛ አድርጎ ነው የፈጠረ አስተሳሰባችን ነው ወደኋላ የሚያስቀረን ሶስተኛ አራተኛ መጨረሻ የሚያደርገን አስተሳሰባችን ብዙዎቻችን አንደኛ ነን ማዳም ቤት ነሽ ወይ ማዳም ቤትስ አይደለም እግዚአብሔር ይመስገን ይኸውልሽ እጣጣ ሲባል እጣይን አውጣልኝ ብዬ እንደው ዛነፍ አድርጎ ከማዳም ሰፈር ሳይሆን ከማዳም ሰፈር አለፍ ብዬ ነው ያለሁት የኔ ቆንጆ ማዳም ቤት እንጀራ ይጋግራል እንዴ ቆይ የኔ ቅመም ስወድሽ በለጠ ነው በለጠች አመሰግናለሁ በለጠ አይደለም አመሰግናለሁ እግዚአብሔር ያክብርልኝ እግዚአብሔር የሚወድህ የወይ የሚወድሽ ያሳጣሽ በርሽበት ሁሉ ተወደጂ ዱቄቱ ሞቅ እንትን ዱቄቱ ነው ሞቅ ሞቅ ማድረግ ግድ ነው ወይ ነው ይሄ ዩቲዩብ እንዳይዘጋብኝ ዩቱብ አላልኩም ቲክቶክ እንዳይዘጋብኝ ቲክቶክ አይወድም እኮ እንትን ይሄ ጭስ ምናምን ስሞኪንግ ይመስለዋል በእናታችሁ እኔ በጣም ከፍቶኛል የልብ ጓደኛ የለኝም ሲከፋኝ የምታጽናናኝ ሰው አትጡ አጸደ ማርያም በእናታችሁ እኔ በጣም ከፍቶኛል የልብ ጓደኛ የለኝም ሲከፋችሁ የሚያጽናና ሰው አትጡ ብለሻል የኔ ቆንጆ እህት ካለሽ ኢትዮጵያ እህት ካለሽ ያክስት ልጅ ካለሽ ልንገርሽ እህት ካለሽ ያክስት ልጅ ካለሽ ጓደኞችሽ እነሱ ናቸው የልብ ጓደኞች ሲከፋሽ የልብሽን የምትናገሪው ከዛ ውጭ ካለ ሰው ጋራ የኔ እናት የኔ ቆንጆ ብሎሽ ከኋላ ቅንቅና ምቀኛ ሰው ነው ያለው
በተለይ ስደት ላይ ፍለፊት እኮ የኔ ቆንጆ ይልሽና ከኋላ ወስፌ መርፌ ነው ይወጋሻል። መቀመጫሽን በሳንጃ ነው የሚወጋው። ስለዚህ እህትሽ እኔ ሲከፋኝ ለህቴ እኔ የአለቅደስ እኔ ካንቺ ይሄን አልጠብቅም። አንቺ እኮ ጀግና ነሽ። እኔ ይሄን ካንቺ አልጠብቅም። አንቺ ይሄንን ካልሽ ሌላው ምን ሊል ነው? አንቺ እኮ ጀግና ነሽ ትለኛለች። ብርተት ትላለሁ። የኔ እናት እንደዛ ነው የሚሻለው። እህቶችሽ ላይ ኦቨር አክት እንዳታረጊ። በቃ ምክር የማይወድ ከሆነ አትምከሪያቸው። እነሱን እንደወረደ ተቀበያቸው እህትና ወንድሞችሽን። እኔ ታላቅ እህቴ ብዙ አረኔ እኔ መልካም መልካም ያባቴ ዘመዶች አሉ፣ የእናቴም አሉ። ያው የሸገር ሰዎች እናቴ በብዛት ቸገሮች ናቸው። እና የሸገር ሰው ደግሞ ችግርን መስማት አይፈልግም፣ ችግርን ማውራት አይፈልግም። ግን የአባቴ ዘመዶች ትንሽ ሞስትሊ ወደ ክፍለ ሀገሩም ስለሆኑ ኢዱኬሽንም ላይ ኖሌጅም ላይ ጠንካሮች ስለሆኑ ለምክክር ይመቹሻል። ውፋን ምናምን ጭንቅ ምናምን አይሉሽም። ገብቶሻል? ስለዚህ በቃ እንደዛ ነው። ድሮ ትገጥሚ ነበር የሀገር ቤት ወግ በጣም ትወጃለሽ ትወጅ ነበር። አሁን ጸባይሽ ተቀይሮ ቶሎ ትቆ እንዴ? አሁንም እገጥማለሁ። ያው ቲክቶክ ላይ አሁን ግጥም ፌስቡክ ላይ ስለምቆ እሺ፣ ልግጠም እንዴ? ወደ ግጥሜ ልመለስ። እሺ እሺ፣ የሀገር ቤት ወግማ እንዴ ዩቱብ ላይ ነው እንጂ እዚህ የሀገር ቤት ወግማ ይሰማሃል። አንተ ደግሞ ዩቱብ ላይ ነው የሀገር ቤት ወግ ቁጭ ብለን ማውራት ያለብን አንዳንድ ነገር። እዛ እኮ አሁንም አወጋለሁ እኮ እየቀላለርኩም ቢሆን ማለት ነው። ሁሌ ማድ ቤት ለምን ሰራተኛ ነሽ? አዎ ሰራተኛ ነኝ። እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ ለድንግል ማርያም ቤት ጤና ይለሰጠኝ። ሰራተኛ ነኝ እኔ ቆንጆ፣ ማለቴ ለቤቴ ለራሴ ማለት ነው። አይ ወጥቼም ለሰው እሰራለሁ ደሞዝ ስለሚከፍሉኝ እንደዛ ነው። ያ ስለዚህ እንጀራ አጋግሪም ቤትሽ አይጋገርም። ስለዚህ እንጀራ እየጋገርኩኝ ጭሱ ወደ ሳሎን እንዳይሄድ በሩ ተዘግቷል። ይታይሻል? በሩን ዘግቼዋለሁ። እዛ ጋር በሩ ይታይሽ እንደሆነ በሩ ተዘግቷል። ስለዚህ በሩ ስለተዘጋ ብቻዬን የሌለ ነገር እንትን እያልኩኝ እንትን ከሚል ከእናንተ ጋር እያወራ ኮሜንታተሮች ጋር አሁን ለምሳሌ አጸድዬ ከፍቷታል። አጸድዬ የኔ ቆንጆ የኔ እናት አይክፋሽ፣ አይዞሽ። ብዙ ሰው ውጭ ሀገር ላይ የልብ ጓደኛ የለም። ገብቶሻል? የለም። አሁን እኔ ብዙ ፎሎወር አለኝ አይደለም፣ ብዙ ተከታይ አለኝ አይደለም። ሁሉም ተከታዮች ሶሻል ሚዲያ ላይ አይዞሽ አይዞሽ የምንባባል እንጂ የልብ የሚባል የልቤን የማወራው ሚስጥሬ ነው ማለት ሶሻል ሚዲያ ላይ ያላወራሁትን የማወራው ጓደኛ የለኝም። ብትኖረኝም ፍራንክፈርት ናት፣ እሷም ደግሞ ሩቅ ናት ያለችው። በጣም ቢዚ ናት፣ ሰራተኛ ናት። በቃ አንዳንዴ መቅድ የሆነ ነገር ክፍት ሆኖ ልነግርሽ ነበረ ጊዜ ያለሽ ትለኛለች። አዎ ከዛ በኋላ እናወራለን፣ ስናለቅስ እንላቀሳለን፣ ስንስቅ እንስቃለን። በተረፈ ደግሞ እህቴ ናት። በቃ የክስቶቼ ልጆች የአጎቶቼ ልጆች አሉ፣ አንድ ሁለት ምርጥ ምርጥ። እና አይዞሽ ልልሽ ፈልጌ ነው። እሺ እኔ ማ አይክፋሽ። ለእግዚአብሔር ንገሪው፣ ደግሞ ለመድኃኔዓለም ንገሪው። እሺ ቡና አጣጭ የለም መቅድ፣ ምን ያደርግልሃል ቡና አጣጭ ውጭ ሀገር ጓደኛ ጠላት ሆኗል። አሁን መቅዲ ብቸኝነት ምን በምን ጣዕሙ እንደ እኔ ሰላሜን ያገኘው ዘናል ሶሻል ሚዲያ ላይ እንኳን መተሽ እቃ እያጠብሽ ለምትለፈልፊው እቃ እያጠብሽ እኔ ዩቱብ ማርያምን ይከፍለኛል። አንድ ቀን እንደ ሰው ኤዲት አርጌ አሳምሬ ሙዚቃ ባክግራውንድ አስገብቼ ተጨንቄ አላውቅም የሆነ ነገር እየሰራው እንዲሆነሽ እንኳን ማለት ነው። ይልብሻል እንኳን ጓዳሽ አስገብተሽ ማለት ነው። ሶ ውጭ ሀገር ላይ ቢኖር አንድ የሰው ሶስቱ የአህያ ሰባቱ ጥሩ አይደለም ይባላል። ቲትዬ እያየሽ ነው። የሰው ሶስቱ የሴት ሶስቱ የአህያ ሰባቱ ጥሩ አይደለም። ሰባት አህያ ካለች ተራቅጦ በቃ ድምጥማጩን ግቢውን ነው ድምጥማጩ እያለ በእርግጫ እየተማታ የሰጠሽውን ገለባ ራሱ ወይ የሰጠሽውን ጥሬ ራሱ ይደፋፈዋል ሲረጋገጥ እርስ በርሱ። የሴት ሶስቱ ደግሞ አንዷ ስትሄድ ሁለቱ ያማሉ። ከዛ ደግሞ አንዷ መጥታ አንዷ ስትሄድ ይችኛዋ ደግሞ ያችኛዋን ቅድም አብረስ ቦጭቃን እንዲ አይሽ አንዷ ስትሄድ ሁለቱ ይቦጭቃሉ ግድ ነው። ስለዚህ የሴት ሶስቱ የጓደኛ ሶስቱ የአህያ ሰባቱ አይረባም ይላል የሸዋ ሰው።
ሰባት አህያ ካለሽ ሶስት ጓደኛ ከሆናችሁ አይረባም። አንዷ አንቺ ጋር እሷ ጋር ልክ ነሽ፣ አንቺ ጋር ልክ ነው፣ እዚህም ልክ ነው፣ እዛም ልክ ነው እያለች እንዲህ አምሳ አምሳ ሶስታችሁም ትበታተናላችሁ። በቃ ሁለት ከሆንሽ ግን ማንንም ከማን ጋር ይቦጭቃል? አሁን እኔና ማርያዬ ማን ከመኔ ጋር ይቦጫጭቅ? አይቦጫጭቅ። አልፖስታት ማንም አያቅብኝ፣ እሷም ማንም አያቅባት። የግሏ ነኝ፣ የግሌ ናት። ቢቸግራት ትጠይቀኛለች፣ ቢቸግረኝ ጠይቃታለሁ። የትም ሩቅ ቦታ እንሄድም፣ በስደት ትንፍስ ማለት ካለ በመቅድዬ ስራ ቦታ ነሽ? አይደለም፣ ዛሬ እረፍት ነበርኩኝ። ስንት ሰዓት ይመችሻል? በዚህ ሰዓት ቆጭ ብለን እናወራለን። በቃ ሶስተኛ ወገን የለብን። አንቺ ግን ልክ ነሽ፣ አንቺም ልክ ነሽ እያለ የሚያበጣብጥ የለብን። ገብቶሻል? ስለዚህ እንደዛ ነው። ጓደኛ ካለሽ አንድ ናት የልብ ጓደኛ መሆን ያለባት። ነገርኳችሁ፣ አስምራችሁ። የሰው ሶስቱ የአህያ ሰባቱ ጥሩ አይደለም ተብሏል። አህያ ሰባቱም የሰጠሽውን ጥሬ ከመብላት ይልቅ እርስ በርስ ሲራገጥ እንዳለ ይደፋፈዋል፣ ይበታትነዋል። ሳይበላው ማለት ነው፣ ሲመቀኛኝ አንዱ አንዱን እየዞረ በእርግጫ ሲመጣ የሴት ሶስቱም የጓደኛ ሶስቱም እኔ ናቸ። ግን አካበደች አይደለ? የሆነ ሁልጊዜ እንደዚህ ምናምን አይደለ? እኔ እኮ አንዳንድ ጊዜ እኔ እንደው ይቅርታ አድርግልኝ ምናምን ልክ ደግሞ ብላም ይችኝ ማስደ ነው ስሚማ የሚገርምሽ በእኔ ናቸ ግን ይቅር እንደው እንደዛ ልልሽ የሚደብራታል ብላ በቃ ቢስማርት የሀገሬ ልጆች ህይወታችሁን እናንተ እንዲመቻችሁ እንጂ ሰው እንዲመቸው አትኑሩ። እናንተ እንዲመቻችሁ ኑሩ፣ ሰው መንገድ ላይ አትቁም። በቃ ሰው መንገድ ላይ አትቁም። እና አጸድዬ ከፍቶኛል ያልሽው ገባሽ አይደለም? ምክርሽ እኮ መሬት ጠብ አይልም። ማርያምን ሚሚዬ እንደዛ ነው። ይህንም አውቃለሽ። እኔና ጓደኛዬ ስንት ዓመታችን እመቤቴ፣ ስንት ዓመታችን ተጣልተን አናውቅም። ስንት ዓመታችን ኢትዮጵያ እያለሁ ስደት እንኳን ከመጣሁ ኢትዮጵያ እያለሁ እኔ ተኝቼ ኢትዮጵያ እያለሁ ቁርስ ታመጣልኝ ነበር። ስትነሳ አብሊያት እሺ፣ እንዳቀሰቅሳት ብላ ስትወጣ ሰማታለሁ እኮ እንዳቀሰቅሻት እሺ፣ ስትነሳ ቡና አፍሊና ይህን ነው የምትበሉት ቁርስ እንዳሰሪ ብላ ሌሊት ትመጣለች። 12 ሰዓት ቤቴ ትመጣለች። ቁርስ ሰርተሻል መቅደስ ስትነሳ ይህን ብላ ጓደኛዬ ገብቷቸዋል። እሷም ስለ እኔ ለሌላ ሰው አታወራ፣ እኔም ስለ እሷ ክፍተት ለሌላ ሰው አላወራ። ለምን? ሁለት ስለሆነ ይኸው ስንት ዓመት ነው ደግሞ የእግዚአብሔር ተአምር፣ የድንግል ማርያም ልጅ ተአምር። ደግሞ እኔ ጀርመን ሀገር ማለት እሄዳለሁ ብዬ ያላሰብኩ ሴትዮ ተፋጥኖ ጀርመን ሀገር ስመጣ እሷም ጀርመን ሀገር አልመጣችም። አያቸው አሁን ትመጣለች። የአመት እረፍታችንን ሞልተናል። ቤቴ ትመጣለች አሁን በቃ ትንሽ እስቲ እንገናኝና ደግሞ የሆድ የሆዳችንን እናውራ ከስልክ ውጭ በአይናችን ተባብለን አላያችሁ። ስለዚህ ሶስት ብንሆን ኖሮ ከኔ ጋር ስትመጣ ያችን እናማለን፣ ከዚች ከስኖ ይችን እናማለን። እነሱ ሲሆኑ እኔን ያማሉ። አያችሁ፣ የሰው ሶስቱ የአህያ ሰባቱ አይረባም። ጓደኝነት ሶስት ሳይሆን ጓደኝነት ሁለት ነው። የልብ ጓደኛ ብዙ ጓደኛ ሊኖርህ ይችላል። ጓደኛ ሚስጥር ጓደኛ ግን በቃ ሲቸግርህ የሚደርስልህ ሲቸግረው የምደርስለት ግን አንድ ነው መሆን ያለበት። እንግዲህ ተራቱ ነው እንደዛ የሚለው ስድስት ይላል እንዴ? ዞሮ ተዞሮ አህያ ወደ ሶስት አራት አህያ ካለ እኮ ገብስ ከሰጠኸው ወይ ባቂላ ከሰጠኸው። ይሄን የተረተው የሸዋ ሰው ነው። የሸዋ ሰው ለጋማ እንስሳ ጥራጥሬ ይሰጣል። ወይ ሁለት ወይ ሶስት ከሆኑ በቃ እንትን ይሄ ብዙ ከሆኑ መብላታቸውን ትቶ እርስ በርስ ተራግጠው በቃ እንትኑን ባግዳድ ያደረጉታል፣ ወይ ደግሞ የጦር ሜዳ ያደረጉታል ማለት ነው። እንዳለ የሰጠኸው ከጉርዝኙ ላይ ጉርዝኝ ይባላል ወይ ቁና ይባላል ወይ ከንቅቡ ላይ እንዳለ በትነውታል ማለት ነው። ሳይበሉት እርስ በርስ ሲራገጡ የሰውም ሶስቱ ደግሞ እንደዛ ነው። ስለዚህ ጓደኛ ከፈልጋችሁ አንድ በቃ አንድ ጓደኛ የልብ ማለት ነው። ይሄ ጀምአ እንትን የሚያሞቅ ይሄ ሰርግ የሚያሞቅ ልደት የሚያሞቅ ምናምን ምናምን ይኖር ጀምአ ምናምን ላይላውን በቃ የኔ ፍቅር ሰው አዲስ እኮ ወይ በሷማ እንዳትመጡብኝ እኔ ወዳታለሁ እያለ ዞር እያለ መቀመጫሽን በሳንጃ የሚበሳ ይብዛ። የሆድሽን እዚች ጋ ያለችዋን ግን መናገር ካለብሽ አንድ ነው ልትኖርሽ የሚገባት። ለእሷም አንድ ከሆንሽ ነው። በትርፍ ከጫነችሽ እሷም አትረባም። ለእሷም አንቺ አንድ ጓደኛዋ ከሆንሽ ነው። በትርፍ የተጫንሽ ከሆንሽ አለቀልሽ። እዛ ጋር ስትሄድ መደበሪያ ነው የሚያደርጉሽ። በትርፍ ካልጫነችሽ እሷም ለእሷም አንድ ሽላፍኩት
ሳምሪ የጥፋን ፈቀይ ጨረሰች ያ እንደዛ ነው ወንዶች ይቻቻላሉ በነገራችን ላይ ወንዶች ይቻቻላሉ በነገራችን ላይ ወንዶች ይቻቻላሉ ጎበዞች ናቸው አንዳንድ ሰው ወንዶች ጎበዞች ናቸው ይቻቻላሉ ከሴቶች ትንሽ ሸምም ያቃሉ ፖለቲካ ትንሽ አውሪ ምን ነው ከወለጋ ዩኒቨርሲቲ በፖለቲካ ሳይንስ ተመርቄያለሁ ብዬ ነግሬያለሁ እንዴ የመጀመሪያ ዲግሪን ያስኩት ከወለጋ ዩኒቨርሲቲ በፖለቲካ ሳይንስ ነው ብያለሁ ፖለቲካ አውሪ ይላል ነው ራሱ ፖለቲካ ነው ስደት ላይ የኑሬን ፖለቲካ ሳልፈታ ነው እንደ ኢትዮጵያ ፖለቲካ ወርች የምፈታው ያረፈራ ማለጣ ኦኬ አሁን ወሬኛ ያልሽው ተወጫለሽ አሁን አንቺ የኔ ፋን አይደለሽም ማለት ነው ተወጫለሽ ደሞ የሚያማምር ህፃን ልጅ ይሰኮ ነው በመድኃኒዓለም ስም አይ ቻው ቻይ ነው ቆንጆ ቻው ዲፋን ስለምወድሽ ነው የቦለኩሽ ስለምወድሽ ለምን ለጆሮሽም ጥሩ ነገር አትንፈጊው ላይንሽም ጥሩ ነገር አትንፈጊው እኔ ወረኛ ከሆንኩብሽ አይሽ ያንቺ ታይፕ አይደለሁም ማለት ነው ዴጃለሽ ትንቀሳቀሻለሽ አ በነገራችን ላይ እኔም ላስቀይምሽ ፈልጌ አይደለም ትላላችሁ እንዴ ወረኛ ትላለች እንዴ እኔ እሽትና ይሄ ማን ያዘዋል ሸቱ 200 ስንት ድርሃም ነበር 200 ድርሃም እያስከፈለ አዲስ አበባ ላይ የመግቢያው ዋጋ 300 ብር ነው ምናምን እያስከፈለ 500 ብር ቪአይፒ እያስከፈለ የሚመክርሽ ምክር እኮ ነው በነፃ የሚመክርሽ ያንዳንድሽ እ ኢትዮጵያ እኮ እነማን ያዘዋል ሸቱ እኮ እዛ ትሄጂና ማን ያዘዋል እነማን ያዘዋል እኮ በቪአይፒ 500 እ በሚስማር ተራ በምናምን ተራ በሚባለው ደግሞ ምንድነው ስም አሉ በሱ ደግሞ በኢኮኖሚ ክላስ ደግሞ 300 ብር ከፍለሽ ምናምን እኮ ነው የምትመከሩ እንኮ በነፃ ነው ግን በነፃ እኮ ነው ስለዚህ አሁን ጓደኛ አጣው መቅዲ my heart is break i am cry every day i need real ጓደኛ ካልሽ ይኔናት ጓደኛ አታብዥ ጓደኛ የሚያበዛ ሰው ውሸታም ነው አስመሳይ ነው አስመሳይ ካልሆሽ ብዙ ጓደኛ ይኖርሽ ለምን ሁሉንም እውነትሽን ነው ሰውድሽ እውነትሽን ነው ትክክል አው አይደለ እውነትሽን ነው ቲና ዞርያሽ መቀመጫውን በሳንጃ ይወጋሽ ማለት ነው እቺ ደግሞ ንኩ ስጣላት ንኩ ሳውቃ እየመጣችብኝ ነው እንዴ ኮኑ የምትመጣብኝ ግን በቃ ያው መጣሽ በቃ ዝም በይሽ እንዳታስነቂ እንዳታያት እንዳታስጠጭ እንዴ አይነ ሰው ጋር እኔ መኖር አልችልም ማነስ ገደደሽ ይላል ከዛ እኔ እናንተ እንዴ ውድ ፈላ አታስጠጪ ዞር እንዳትይ ማነስ ገደደሽ አራጭ መቅደስ በመድኃኒዓለም ዲ ማነስ ገደደሽ ዳይ ባልም እኮ ሸም ነው ምን አገባሽ አንቺ አይ ምናምን በያት ይሄዳለች አራ ይባልም ካልፈለግሽ ማነስ ገደደሽ ስለምትይ ደረቅ ሆሽ እናትሽ እንደፈጠረችሽ ድርቀልሽ ደረቆን ሲጀመር እንትንሽ ውስን ነው የሚሆነው ግንኙነትሽ ማስመሰል ከቻልሽ ግን የኔን አዳራሽ ሙሉ ናቸው ጓደኞችሽ ለምን የሁሉም አመለካከት ሁሉም ሰው ፐርፌክት ሊሆን አይችልም አስር ሰው ጋር ብትገናኝ አስሩም ያንቺ አይነት ሊሆኑ አይችሉም ስለዚህ ከአስሩም ጋር ፒስ ከሆንሽ አንቺ በጣም ጎበዝ ሆነሽ ሳይሆን ታስመስያለሽ ማለት ነው አይደለ ሞዲሽ የኔ ቀንጆ ሞዲሽ ዳራሽ ወይ እሱ አምኒ ኮሶዳት ተዋውቋት እንትናት በለሊትና ሂድትስት ነው እንደው ላሙቃት ብዬ ነው እንጂ እኮ ነው እንደሷ ምጠላው የለኝም ታያለሽ ማለት ነው አየሹ አዎ እስኪ አሳይ እስኪ ኩሽ ከኩሽና ውጪ ሳሎን አሳይ አዎና
የሀገሬ ልጆች እህቶችዬ፣ ማን እናት አባቱን ይዞ ይሰደዳል ተብሏል? ከፋኛልሽኝ የኔ ማር፣ አይክፋሽ። ሁላችንም እናትና አባት እህት ወንድሞቻችን ይዘን አልተሰደርንም። የልብ ጓደኛ የምትፈልጊ ከሆንሽ ደግሞ ከእህቶችሽ መካከል ከወንድሞችሽ መካከል አንቺ ሞቲቭ የሚያደርግ ሁሌ ወይኔ ጀግና እኮ ነሽ ጎበዝ እኮ ነሽ እያለ የሚያደንቅሽን ወንድምሽን ወይ እህትሽ ካሉሽ ወሬኛ ያለችው ወሬኛ ያለችው ፖለቲካ አታውሪ ነው። ፖለቲካ አታውሪ እኮ አይደለም ያለችው። አንደኛዋ አታውሪ ያለች፣ ከላይ ያለችው አውሪ ያለች። ሁለት ሰው እኮ ነው የሰጠው። ወደ ታይ መልሽና እያት እሺ። እኔ ቆንጆ ፖለቲካ ትንሽ አውሪ ቢጽ ቢሰጥ ገብሬ ምናምን ወደ ላይ አንብቤ ከታይ። ከዛ ሌላዋ ምን አለች? ኖ መቅዴ አታውሪ አለች ማለት ነው። አንቺ ነሽ መሰለኝ አታውሪ ያልሽው። እንደውም ኢትዮጵያ አንቺ ራስሽ ነሽ አታውሪ ያልሽው። ከላይ ግን ያለችው ቢሰጥ ገብሬ ምናምን ትባል እስኪ ፖለቲካ አውሪ ያለችው። እና ኮሜንት አንብቢ በደንብ። አሁን ይችን እርሾ ለሌላ ቀን ላስቀምጣት ወይስ ምን ላድርጋት ነው? እሺ ዩዘር፣ እሺ ይህም ጥሩ ምክር ነው። አሁን ይህ እሰማለሁ። እሺ እሺ ልንቀሳቀስ አምጣ። እኔ እኮ የእናንተን እኮ ኮሜንት ይዤ እኮ ነው እኔ አጀንዳ ይዤ አልመጣ። አሁን በበርበሬ እንጀራ ልብላና ልጥፋ። ስለዚህ ያው በቃ እንጀራዬን ጨርሻለሁ። በዚህ መልኩ አብቅቷል እንጀራዬ። ያው እንደምታዩት የልጃገረድ ከንፈር አይደለም የሚመስለው፣ የልጃገረድ ከንፈር ያው የልጃገረድ ከንፈር የመሰለ እንጀራ ጋግሬያለሁ ማለት ነው። ያን የልጃገረድ ከንፈር የመሰለ እንጀራ አይኑ ድቅቅ ያለ። አሁን ትንሽዬ በርበሬ ነስነስ ሳረግና ልብላና ሻወሬን ወስጄ ለነገ ስራዬ እዘጋጅ ይላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ለወንዶች ምን ትመክሪናለሽ? ወንዶች እኮ እናንተ እኮ ገና በልጅነታችሁ እናት አባቶቻችን ሲያሳድጉ ጀግና፣ የኔ ጀግና፣ ንጉሱ ጋሻዬ፣ መከታዬ፣ አጅሬ ምናምን እየተባልክ እኮ ነው ያደግከው። እኛ ነን እንጂ ወልዊ ይችማ ምን እንደዋ ደህና ባላገኘች ካልዳርኳት ይች እንደ አትረባም ጠመልመል ምናምን እያሉ ሴቶችን ነው። አንተ ሂድ ልኩስኩስ ኩሽና ምን ትሰራለህ? ወንድ ልጅ ኩሽና ይገባል እንዴ? አንተ ጀግና አይደለም ምናምን ተብለህ አድገህ ምን እኮ ምክር አያስፈልግም። አንተ የሚያስፈልግህ መጥፎ ጓደኛ አትያዝ። እሺ መጥፎ ጓደኛ አትያዝ። አሳናፊ ጓደኛ አትያዝ። አላማ የሌለው ጓደኛ አትያዝ። ሲቀጥል ደግሞ ከአንተ አመለካከት ጋር የማይሄድ ጓደኛ አራዳ ለመባል ወይ በሱ ዘንድ ለመወደድ ብለህ አትያዝ። ከአቅም ከእድሜህ በላይ የሆነ ሰው አትያዝ። ለምሳሌ ጡረታዊ ሰው የወጣ ሰውዬ ጓደኛ ከያዝ፣ ያ ጡረታዊ ሰው የወጣ ሰውዬ እንድታዳብረው ይፈልጋል። መደበሪያው እንድትሆን ይፈልጋል። ሄደህ ተንቀሳቅሰህ የራስህን ነገር እንድትጀምር አይፈልግም። የድሮውን ያወራልሃል። ማረንጌ ቻቻ በራሽያ ጊዜ በኃይለ ስላሴ ራሻ ትምህርት መጥቼ ከራሻ እንግዲህ ትምህርቴን ጨርሴ አገሬ አልገባም ብዬ እንግሊዝ ገብቼ እንግዲህ እንግሊዝ ከገባሁ እንግዲህ አንድ 20 ዓመት ሆኖኛል፣ 30 ዓመት እንዲህ እያለ የጨፈረውን የጠጣውን የረገጠውን የጠበሰውን የድሮውን ችኩን የመጀመሪያውን የሶስተኛውን እያለ ሲያወራ አንተ ቁጭ ብለህ ቂጠና ጠፍጥፈ አትስማው። አንተ ገና 00 ያልተነዳ ልጅነት ይዘህ ማለት ነው። ይሄ ነው ለወንዶች የምመክር። በተረፈ ሞራል እናንተ እኮ አባቶቻችን እየመከሩ ነው ያሳደጓችሁ። በቃ እንጀራዬን ጋግሬ ያሉ እንጀራ በበርበሬ ልበላ ነው። እኔ እንግዲህ ጨረስኩኝ እኮ በቃ እንዳይበላሽብኝ ብዬ የሶስት ቀን ቡኮ ነው ይኸው። እንዲያውም ደረቅ ብሏል በጣም ስለቦካ። አይኑም መጠጥ ብሏል። አይኑ ድቅቅ ብሏል። አያችሁ በጣም ስለቦካ። አሁን የጋገርኩት እስቲ ከስርም አያችሁ ቆንጆ ነው። እንደዛ ነው። ከአንተ የሚጠበቅብህ ጎበዝ ጓደኛ ጎበዝ መሆን አለበት። ጓደኛ ጎበዝ ከሆነ ይሄ ጉረኛ
እድሜ ልኩን ጉረኛ ከማለት አዳምጠው። በነገራችን ላይ ጎበዞች ሁሌ ጉረኛ ይመስላሉ፣ አይደሉም። ይሄ አንድ እንትን የሚለውን አዳምጠው፣ ግድ የለህም፣ አይጎዳህም። እኛ ባበሻ ያለ ቅጥዬ እኔ ማለት ብሎ ማውራት እንደ ጉራ ስለሚቆጠር ነው። ለወንዶች የምመክራችሁ ነገር እናንተ ጎበዞች ናችሁ፣ ከኢትዮጵያም ጀምሮ በሞራል ነው ያደጋችሁት። ትንሽ ጓደኛ የሚመራችሁ ነገር አለ። ከሀገር ለመውጣት ለሚያስም ኦሮሚያ ቦረና ያ ጋፊ ጥሩ ምንድን ነበር? ጋሪ ነጋፈቴ። አዎ ጋፊ ኬን እንደቢሳ። ከሀገር ለመውጣት የምመክራቸው ነገር ቢኖር አሁን ባለፈው ከአንድ ሶስት ቀን በፊት አህመድ ወሎ ዩቱብን አይታችሁ ከሆነ ከደቡቧ ኢትዮጵያ ከሰሜኗ ኢትዮጵያ ጥርግርግርግርግ ብለው በአፋር በኩል እየወጡ ነው። ኤርታሌን ምናምን ይሄ አፋርን ዱፍቲን አይሳይታን ምናምን ያንን በረሃ አቋርጠው ወደ ጅቡቲ ሄደው እየወጡ ነው። አይታችኋል አህመድ ወሎ ዩቱብ የሰራው። እኔ የምነግራችሁ ነገር ቢኖር ከሀገር የምትወጡ ሰዎች አንደኛ በህገ ወጥ አያዋጣም። በህግ የምትመጡ ደግሞ የሀብታም ልጆች ሀገራችሁ ተቀመጡ። ስደት ለሀብታም ልጅ አይሆንም። ለሀብታም ልጅ አይሆንም። ከሆነም ደግሞ አስበህበት እዚህ መጥተህ እንደምትፈጋ መግዲ ዱቄት የምን ቢዮ ነው? ቢዮ የጥቁር ዳቦ ዱቄት ፍርኖ ዱቄት ሆኖ ቢዮ ነው። እንዴ እዚህ ጋር ጨው ነበር እንዴ? ለካ ምን እኮ ምንድን ነው የሚጨው በዛብኝ ነው። እና ራሳችሁን አዘጋጁ። እዚህ መጥተህ ስራ እንደሚጠብቅህ፣ ትምህርት እንደሚጠብቅህ፣ ብርድ እንደሚጠብቅህ፣ ሙቀት እንደሚጠብቅህ። አሁን እህታችን ሮዚ አሁን እያለች ነው። ሮዚ አሁን እንትና ገብታ አሁን ኪንደር ሃይም ስለገባች ነው። ሮዚን አወቃችኋት? ዩቱበሯ አሁን ኪንደር ሃይም አሳይለም ስለሰጠች ነው። አሁን ከአሳይለም ልጆች ጋር እንዲህ እያለች ነው። አንዴ ስልጠኛ፣ አንዴ ኦሮምኛ፣ አንዴ አማርኛ እንዲህ የምትለው አሁን እጇን ሰጥታ ነው። ባንደር ኤጅ ይመስለኛል፣ ዝም ብዬ ስገምት ነው። ቴሌግራሟንም ኢንስታግራሟንም ፌስቡኳንም ሁሉ ነገሯን ፕራይቬት አድርጋለች። ከአምስት ዓመት በኋላ ጠብቂ። ከአምስት ዓመት በኋላ ሳምሪ 18 ዓመት ከአምስት ዓመት በኋላ ሳምሪ ስንት ዓመት ነው የሚሆናት? 15 ዓመት ይሞላታል። ትልቁ 18 ዓመት ይሞላታል። ስራ የለኝም የኔ አጫዋት ትሆናለች፣ የኔ ኮሜንታተር ትሆናለች ማለት ነው። ዩሮፕ ተቀምጣ ጎበዝ ሆና ወደ ትምህርት ቤት ካልሄደች እዚህ እየመጣች እንዲህ የምትል ከሆነ ጠብቂ። ችግር አውሪ ነው የምትሆነው። ብልጥ ከሆነች ግን አሁን ትማራለች ወደ ትምህርቷ ወይስ ምትፋ? አሁን ቆንጆ የተነጣጠፈበት የአልጋ ክፍል ቆንጆ ግድግዳ ያለው ጋር እየሄደ እንዲህ ከምትል ወደ ትምህርት ከሄደች ትኖራታለች። ካልሆነ በገባይ በገና እጇን ጸጥታ ከይዟ ሳይታይ የሚጨፍር ከሆነ የሚያመልጣት ከሆነ ገብቷቸዋል። በቃ ብዙ ነገር እንደጠበቀቻቸው አይሆንም። አያቷ አሉ፣ ደካማ ናቸው። ብዙ ነገር አለ። ግን ትምህርቷን ቶሎ ቶሎ ብላ ተምራ ከዛም ወደ ስራ ገብታ ሰራተኛ መሆኗን ተማሪ መሆኗን ካስመሰከረች እንደምንም ብሎ አንድ አምስት ዓመት ውስጥ ወረቀት ይሰጧታል። ከዛ አያቷንም ሄዳ ትጠይቃለች። አያቷንም ኢንቪቴሽን መጠየቅ ትችላለች፣ ጎበዝ ከሆነች ማለት ነው። እና አዳዲስ ለሚመጡት የምናገረው ነገር ቢኖር ትምህርት ከገቡ ቶሎ ትምህርት እንዲማሩ፣ በቃ ወደ ሲስተም እንዲገቡ፣ ቋንቋ እንዲያውቁ ነው የምለው። ገንዘብ አይተሽ ስለማታውቂ አንተ ገንዘብ ማየት ጠልተህ ነው። ኢትዮጵያ ኢትዮ ወዳ ማለት ነው። ገንዘብ አይተሽ ስለማታውቂ እኔ ምን ምነው የባንክ ካሸሪ ነኝ አልክ ኢትዮጵያ ውስጥ? ምነው ኢትዮጵያ ውስጥ የባንክ ካሸሪ ነበርኩኝ አልክ? ምን ነው አልቀረብህም?
አልቀረብህም። ይህ ከራስ ጋር ታረቅ። ቢያንስ ትቆጥሪ ያለሽ ትቆጥሪ ያለሽ ገንዘብ አይተሽ ስለማታውቂ አለ። ቢያንስ ትቆጥሪ ያለሽ ማማዬ፣ አሪፍ መሆኑ ሳይሆን ቢያንስ የሰው ገንዘብ ብዙ ትቆጥሪ ያለሽ፣ በማሸት ጠራራራራራራራ ስታረጊ ያለሽ። እንዲ ምንም አልሆነችም ቤቲ፣ ምን ሆነች የሚላለ አሁን ማን ቤቲ አለ? ምንም አልሆነችም። ሺዝ ኦኬ። ዩቱብ ለቃለች ጂጂ ቪዲዮኒ፣ እኔም ሼር አድርጌዋለሁ። ኮሚኒቲ ላይ ገብታችሁ እዩ። ምን ትሆናለች? እግዚአብሔር ይመስገን ጥንክር ብላለች፣ ጎበዝ ሆናለች። በቃ አሁን በደንብ በደንብ እያሰበችበት ይመስለኛል። እሰይ እንኳን ተወሰደ፣ እንኳን ልጅቷ ታዝናኝ ነበር ያሉትን ሰዎች ለማሳፈር ቆርጣ ተነስታለች። አሁን ጠንከር ብላለች። አነጋገሯ በሰል እንትኗን አመቅ አድርጋ መታለኝ። ማየት ከፈለጋችሁ እኔ ሼር አድርጌላታለሁ ዩቱቧን፣ ገብታችሁ እዩ። ለቃለች ዛሬ ቪዲዮ እና ደህና ናት፣ እግዚአብሔር ይመስገን ጥንክር ብላለች። ቤት ውስጥ ሆና ነው የቀረጸችው። አሁን ቤት ውስጥ ናት፣ ግን የምን ቤት እንደሆነ አላውቅም። ቤት ውስጥ ሆና ቀርጻለች። እና ሺዝ ኦኬ ለማለት ፈልጌ ነው። ገባችሁ? አዲስ ለምትመጡ ሰው የራሳችሁን አዘጋጁ። በቃ እዚህ መጣችሁ ችግር እንዳታወሩ እና የምትሄዱበት ሀገር የሚኖሩትን ሰዎች ደግሞ ስነ ልቦና በደንብ አጥንታችሁ ነው እንደዚህ አይነት ነገር እንዳይደርስባችሁ። እንግሊዝ የምትኖሩ ከሆነ የምትመጡ ከሆነ አሁን ቴክኖሎጂ በእናታችሁ ዓለምን አንድ አድርጓል እና እንግሊዝ ሀገር የምትመጡ ከሆነ እንግሊዝ ሀገር የሚኖሩ ሰዎችን ይዋቸው። ምንድን ነው? እንዴት ነው? ምንድን ነው ስራ ያለው? ምንድን ነው የሚያወሩት? አውስትራሊያ ምን ከአውስትራሊያ ያሉት ዩቱበሮችን፣ ቲክቶከሮችን፣ ጀርመን ሀገርም ደግሞ ዞር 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 የተለያዩ ቲክቶከሮችን ምናምን ዞር ዞር፣ እንዴት ነው ሲስተሙ? ምንድን ነው ስነ ልቦናቸው? ምንድን ነው? ለምን ቀድመህ ከተዘጋጀህበት መጥተህ እንደ እንትን አትልቅ እንደ አሮጌ ጅብ አጮህም። ተዘጋጅተህበት መጥተሃል። ኦፍኮርስ በቃ አምነህበት መጥተሃል። እንትን ይሄ ስፔን ምናምን የምትኖር ደግሞ እነ ሳሪት ያሉ ሳሪስ ፓሪስ ትታየኛለች። እነ ሳሪት ያሉ እንሳሪቲ ኦንላይን ምናምን ስገባ ስለ ስፔን ኑሮ በስፔን እንዴት እንደሆነ ምናምን የምታወራ ከሆነ እዛ በቃ የተለያየ ሀገር ማለት ስለ ጣሊያን አሉ ጣሊያን ሀገር ልጆች በቃ ቁጭ ብለህ አጥንተህ መምጣት ነው። ዝም ብለህ ይሄ እንዲህ እያሉ ቲክቶክ ላይ እያሉ የሚቀይሩትን ልብስ እያየ ብለህ ብራንድ ልብስ ቀይራለሁ ብለህ በመጣህ በሳምንት እያለ ብራንድ የሚቀየር ልብስ ለብሳለሁ ብለህ የምትመጣ ከሆነ ተሳስተሃል። እዚህ ሀገር የብራንድ ልብስ ችግር የለም። እኔ ራሱ አሁን ስንት ካፖርት አለኝ እመቤቴን ብዬ ብቀይረው፣ ከዛ ሌላውን ጃኬቴ፣ ከዛ ሌላውን እንትኔ፣ ይህ ኖር ማምታ ልብስ ነው እንዴ? የሮፕ ደግሞ ልብስና የሚበላ ችግር የለም። እና አዲስ የምትመጡ እህቶቼ ስለ ልቦና ዝግጅት አድርገው ይምጡ ነው የኔ ምክር። በቃ ይሄ ነው። ሰምታ አይደቅምሽም መቅዲ? ትመች አመሰግናለሁ። መቅዲ ትመችኛለሽ። ትርንጎዬ ፎሎ መልሽ እየተባልሽ ነው። ኢሮፕ ዩኬ ብቻ ነው አሪፍ፣ ሌላው ዝም ብሎ ነው አሉ አሉ ነው እንጂ አላየሁማ። እኔ ደግሞ ከኢሮፕ ጀርመን ውስጤ ናት። በእርግጥ እኔ ፈረንሳይንም አላየሁም ግን እንግሊዝ በተለይ እንግሊዝ ብዙ ጠንካራ ጠንካራ ባለ ሀብቶች አሉ። የእንግሊዝ ጓደኝ አንዳንድ ሰዎችን በውስጥ ሲያወሩኝ ኢቭን ሴቶቹ ሲንግል ማም ሆነው ቤት የገዙ ናቸው፣ ቤት የገዙ ናቸው። አያችሁ
ባለትዳሮቹም አብዛኞቹ ቤት የገዙ ናቸው እንግሊዝ ሀገር። ኢቭን ከዩቱበር ጀምሮ ብዙ ሰው እንትን ያሉ ናቸው፣ ጎበዞች ናቸው። ፈረንሳይም አሉ ጠንካራ ጠንካራ ጎበዞች፣ አላቀው በማየው ካልሆነ በስተቀር ከጣሊያን ወደዚህ ሲመጡ ነው የማየው። ጀርመን ግን ውስጤ ናት፣ ጀርመን ውስጤ ናት። ሰላም ብያለሁ። ጀርመን ግን ውስጤ ናት። አመሰግናለሁ ዩዘር። ጀርመን በጣም ነው የምወዳት እኔ ከምንም በላይ ማለት ነው። እኔ ተጠቅሜበታለሁ፣ አስተምረውኛል፣ ስራ ይዤበታለሁ፣ ራሴ ለውጬበታለሁ። በቃ በነበረኝ ላይ ጨመር እንዳደርግ አድርጎኛል። ጀርመን አንቺን ነው ጤነኛ ያየሁት። ጀርመን ከራዲዮ ማሰራጨት ውጪ ምን አለ? ቢኤምደብሊው አለ፣ አውዲ አለ። ቢኤምደብሊው ካምፓኒ የት ነው ያለው? ቆይ የስፖርት ክለብ አለ። ምን አስበህ ነው? ቆይ ጀርመን ከሬዲዮ ማሰራጨት ውጭ ምን አለ ላልከው ማለት ነው። ቢኤምደብሊው ካምፓኒ የት ነው ያለው? አውዲ ካምፓኒ የት ነው ያለው? እነ ማርቸዲስ የት ናቸው ያሉት? የመኪና ፋብሪካው፣ የቢራው ፋብሪካ የት ነው ያለው? አሊያንስ አሪና የትልቁ የስፖርት ማጫወቻ የት ነው ያለው? የጀርመን የስፖርት ክለቦችስ እንዴት? ማማ ጀርመንን ሬዲዮ ብቻ ነው ያለው ትላለህ? እረ ቲክቶክ ላይ ሁሉም የነቀለ ነው። እኔን አይመለከትም። እመቤቴን እመቤቴን ነው የምላቸው። እኔን አይመለከትም። እኔ እንደውም ባለፈው ብዙ ነበር ቃል ገብቼላቸው፣ እኔ ቤተሰብ ተቆጥተውኝ ነው ታይ፣ ጥሩ አይደለም ሶሻል ሚዲያ ላይ ብዙ ነገሮችሽን አታሳይ፣ የሚያምን ይመን፣ ምን አገባሽ? ንገሪያቸው። አንቺ በቃ ልብ አውልቅ ነሽ። ዝም ብለሽ ካልተናገርሽ መቼም እሻቲም። የሚያምን ይመን፣ የማያምን የራሱ ጉዳይ። ስሩ፣ በርቱ፣ ጠንክሩ ማለት የተቀደሰ ሀሳብ ነው። ነገር ግን ይሄ ነው ይሄ ነው እያልሽ ሀገር ቤት መተሽ ያለውን ነገር መቅረጽ ጥሩ አይደለም ስለተባልኩ ትቼዋለሁ። ያመሃል እንዴ? እኔን አይመለከትም። አንደኛ እኔ ዩቱበር ነኝ፣ መኒ ሜክ አረጋለሁ። ልሳደብ አይደለም የምመጣው፣ ሴት እህቶቼ ልነቅፍ አይደለም። እንዲህ አልፎ ምን አስበሽ ነው ምን አልፎ ልል አይደለም የመጣሁት። እኔ ሴት እህቶቼን ልሰድብ፣ ሴት እህቶቼን ካፍካፋቸው እንትን ብለሽ የእንትና መቀመጫ የእንትና እንትና ላይ እንትና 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 ላይ እንትና እንደዛ እንትን ያለው እንትና እዛ ጋ ያለው ልል አይደለም። በርቱ፣ እንበርታ፣ ጠንክሩ። ስራ የምትሰሩ ከሆነ የምትማሩ ከሆነ ስትረስ ከየት ይመጣል ነው። ብዙ ሰዎች አሁን ጀርመን ሀገር ስትረስ ስላለ የስትረስ መድኃኒት የማይወስድ የለም ብሎ ቃል በቃል የሚናገሩ ሰዎች አሉ። እዚህ ቲክቶክ ላይ ቃል በቃል በስትረስ መድኃኒት ነው በእንቅልፍ መድኃኒት ነው የቆመው ይላሉ፣ ቃል በቃል ማለት ነው። እኔ እነሱን እንትን ብዬ ወይ ቀርጻችሁ ወይ አውጥታችሁ ምን ለማለት ፈልገች ነው ከመሞጣሞጥ? ግን ምንድን ነው ማለት ያለባችሁ የሀገሬ ልጆች፣ እኔ የሰውን ፍሪጅ አላየሁ፣ የሰውን ጓዳ አላየሁ፣ የሰውን የሕክምና ሰነድ አላየሁ። በግምት በመሰለኝና በደስታ ላይ ማውራት አልችልም። ጀርመን ሀገር ያላችሁ እህቶቼ፣ ኤሮፓ ሀገር ያላችሁ እህቶቼ የምትማሩ ከሆነ ወይ የምትሰሩ ከሆነ ስትረስ ቦታ አያገኝም። የሰው ልጅ አርፍዶ ከተነሳ አይደለም ተደጋጋሚ ቤት ከኋላ አርፍዶ ከተነሳ ይጫጫነዋል፣ ዱካካም ይሆናል። እየተጫጫ ነው፣ እየደበረው ድብርታም እየተጫ ነው፣ እየተጫ ነው፣ እየተጫ ነው። ከዛ ከቤት መውጣት ያስጠላዋል። ስለዚህ የሚጫጫ ነውን ዱካኩን ነገር አሸንፈህ ከቤት ውጣ። ስራ የሚሰራው ለገንዘብ አይደለም፣ ውሎ ለመግባት ነው። እዚህ የእናትሽ ልጅ የለም፣ የአባትሽ ልጅ የለም። በስራ ሰዓት ወይ የሆነ ቅዳሜና እሁድ ሲሆን የረፍት ሰዓት ሲሆን ነው እንጂ ማንም የሚጠይቅሽ የለም። ከቤት መውጫ ይሆናል።
ልጅ ያለው ሰው ልጅን አድርሶ ልጅ እስከ 16 ሰዓት የሚቆይ ከሆነ አፍተርኑን እስከ 4 ሰዓት የሚቆይ ከሆነ እስከ 3 ሰዓት የሚቆይ ከሆነ እስከ 2 ሰዓት የሚቆይ ከሆነ በመሃል ላይ እናት 2 ሰዓት ለከሰው አይደለም ህሊናው ለማደስ ቋንቋ ለማሳደግ ከሀገሪቱ ሲስተም ጋር ለመሄድ ለእንትን አይደለም የሆነ የመብራት ያላግባብ ይመጣባችሁ የስልክ ያላግባብ ክፍያ ቢመጣባችሁ አላቀህን ፕሊስ እስቲ እንደዚህ እንደዚህ መጣብኝ እኔ አላቀም ብትሉ የሥራ ባልደረባ ብትነግሯቸው ቆይ ዝም በይ ኢሜል አለሽ ብሪፍ እንጻፍልሽ ብሎ ያግዙሻል እምታወሪው ሰው ይኖራል መንገር ታቀለሽ ሲስተም ታቀለሽ መብትና ግዴታሽን ታቀለሽ በሚል ነው እና ጀርመን ሀገር ጤነኛ የለም ላልከው ኮሜንት ለሰጣው እኔ ስለሌላ አላቀ እኔ ጋር ግን ክብሩ ይስፋ ለድንግል ማርያም ልጅ ክብሩ ይስፋ ለቸሩ መድኃኔዓለም እህቶቼን ወንድሞቼን አባቴን ልጆቼን በእነሱ ሁሉ ደስተኛ ነኝ ለምኖረው በምኖረው ህይወት ደግሞ ሲጀመር ለስትረስ ግዜ ሲኖርኝ አይደል እንዴ አሁን እናንተ ጋር ወራው እንጀራን ጋገርኩኝ ጨረስኩኝ እንጀራን ጋገረ ጨረስኩኝ ስጨርስ ባዴ ጋር ነኝ ከዛን ከሱ ጋር ወጣ መኝታ ነኝ ከዛ ጧት ተነሳሁኝ የልጄን ልብስ ምን ለብሰው ልብስ አወጣው ምሳቀዋን ቆጣጠርኩኝ ምን አልኩኝ ቀሳቀስኩኝ ቁርሷን አበላሁኝ ከዛን ባለቤቴ ሆም ኦፊስ ነው ቢሮም ከሄድ አርፍዶ ነው የሚሄደው ከዛ በኋላ ሁሉ ነገር ጨራርሽ ልጅን ግንባሯን ስም ሄዳለሁ እኔ ከርኩ ከሃያ ደቂቃ በኋላ ነው የምትሄደው ባለቤቴ ቤት አለ ቤት ይሸኛታል ስራ ሄዳለሁ ልክ ከስራ ስመለስ ወይ ምሳ ስሰራ ከናንተ ጋር ነኝ ከዛ በኋላ ምሳ አብረን በላለን ከልጅ ጋር የቤት ስራ እንሰራለን እንወጣለን ሙዚቃውን ተርሽታለት የሙዚቃ ኮርስ አላት ሙዚቃ ኮርስ ጋር ትሄዳለች ከዛ ጨርሳ እስክትመጣ ድረስ የሆነ ነገር ያደረኩኝ ከዛ ሄጄ ቀበላታለሁ ከዛን ገለዋን ተጣጣባለ ራቷን ተባ በቃ ይመሻል ቤቱ ጋር ያገኘኛል ጠሽኮ ሰዓት ሲኖርህ ነው ሰዓት ሲኖርህ ነው ሁለተኛ ደግሞ እየደወልክ አሉ ባልታ ሲመጣብህ ነው ያገሬ ልጅ በቃ አሉ ባልታ ሲመጣብህ ነው እንዴ ተባልሽ እኮ እንትና እኮ እንዲህ አለችሽ እንትና እኮ እንዲህ አለ እንትና እኮ እንዲህ ብሎ እንትና እኮ እንዲህ አለ ትላንትና እኮ እንዲህ አለችው አንቺን ለማለፍ ፈልጋ ነው እንዲህ ብሎ ነው እንዲህ ወሬ አሉባልታ ነርብሽን ነው የሚበጥሰው ቀንሽን ያበላሽዋል ቀንህን ያበላሽዋል ቀንህን እንዲያበላሹብህ ቀንሽን እንዲያበላሹብሽ ካልፈቀድሽ ዝም ብሎ ስትረስ ይመጣል እንዴ ስትረስ በመክንያት ነው ወይ በጥጋብ ነው ስትረስ የሚመጣው ያለቅጥ የሀብታም ልጅ ሆነና በቃ ይሄ ውጪ ውጣ ያስቸግራል ስትባል ትመጣና ሁሉ ነገር ታየዋለህ በህይወት አዲስ ነገር የለም ሁሉ በቃ የምታቀው ነው አዲስ ነገር የለም ላንግ ፋይልሽ ይሆንባል ወይ ደሞ በጣም አሉባልታ ሲመጣብ ወይ ደሞ ከቤት ውጣውጣ ማይ ዲፕሬሽን ሲይዝህ በተረፈ አሁን ከእናንተ ጋር እንትን ዘጋ ለራሴ ሳገኝ አይደል እንዴ ደሞ እናንተ ደሞ እደውላለሁ ብዬ የምረሳበት ሰዓት አለ ቢዚ ከመሆኔ የተነሳ እንደዛ ነው እሺ ያገሬ ልጅ እንኳን አይደለም እንላችሁ ይሄ ያላሁ ወዳችኋለሁ አከብራችኋለሁ ልቀቁኝ የባለፈው እርሾ ስለቆየብኝ ደፍቼ እኮ ፍሬሽ በፍሬሽ እርሾ ነው የሚያስቀምጥ ይሄ የባለፈው እርሾ ውሃውን ቀረር አድርጌ እንትን ስለው አረ አንተ መደፋት አለበት ይሄ ደፋና አዲስ እርሾ ይቀመጥ ማለት ነው ከዛም ደፋዋለሁ ወስድ ነው አዲስ እርሾ ይኸው የአገሬ ልጆች ልካችሁልኛል አይደለም አላስገባም ልወጣ ስለሆነ ነው እሺ አስገባችሁ ደስ ይለኝ ነበር ብንጫወት ልወጣ ነው እና አዲስ እንትን ደግሞ ለቅቄያለሁ አዲስ ቪዲዮ ለቅቄያለሁ በተለይ አንዳንድ ልጆች የምትጠይቁኝ እንደዚህ ፈልጌ ነበር እንደዛ ፈልጌ ነበር የምትጥሉኝ በአጠቃላይ ስለናንተ ልኬላችኋለሁ ይጣቀማችኋል ብዬ አስባለሁ
لسيت هتوچم لوند وند موچين تكماتو هالبو جاس بالو ليلا كان دقمو يوتوب لاي بسر الله شو متفلقوت حساب كان لك كوميونيتي لايك ياكي ساكر انتم بلولين بثرفة ميبي نجا عند مسار بيت حساب الله بزه حساب لاي دمو بقى هون جمرالن نورو باوروبا نورو باوروبا نورو باوروبا عربا غري الله شو دمو سيت هتوچي وند وند موچي نورو باربا غير نورو بمادام كمموچ منامن يالاچو امريكا يالاچو توچي دمو نورو بامريكا يالاچو كندا يالاچو توچي دمو نورو بكندا يالاچو موتيف ماراغ አለባچو بزو غوبز عقب يالاچو سوقچ አሉ يونه تنش تغاغرو باچو علي برارا بلواچو يونه دنگرگر بلواچو يتچغرو ينورالو تنكارا የሚችሉ ማድረግ የሚችሉ መማር የሚችሉ መስራት የሚችሉ ግን ድንገርገር ብሏቸው እኔ እኮ ዘመድ የለኝም እኔ እኮ አጎት የለኝም እኔ እኮ ብቻዬን ነኝ ብለው ዘመድ ቢኖረኝ ኖሮ ያሉ ሰዎች ስላሉ ጠንካራ ይሆናችሁ ወንድሞቼ በካናዳም ያላችሁ በአሜሪካንም ያላችሁ በማንኛውም ዩሮፕ ያላችሁ ደግሞ እናንተ ደግሞ ሞቲቭ ማድረግ አለባችሁ ገብቷችኋል ሞቲቭ አድርጉ አዲሱ ጀነሬሽን ደግሞ ይውላችሁ ወጣት የነብር ጣት ነው እኔ ጀርመን ሀገር በመጣው በአራት አመቴ ስራዬን ይዤ ግብር እየከፈልኩኝ ቀረጥ እየከፈልኩኝ ራሴን ስችል ነው ዩቲዩብ ላይ ኑሮ በጀርመን ብዬ መጣሁት በዛም ደግሞ እግዚአብሔር ይመስገን አሁን ቀዝቀዝ ቢልም ዩቲዩብ ዳጎስ ያለ ገንዘብ ከፍሎኛል ዳጎስ ያለ ጥቅም አግኝቼበታለሁ ዜጎቼንም አነቃቀቸበታሉ ብዙ ህቶቼ ስራ ጀምሯል ወይኔ ያኔ በጣም ስትናገሪ ጣላሽ ነበር መቅድዬ ዛሬ ሲደርስብኝ ይቅርበኝ ያሉኝም አሉ ኮሜንት ላይ ለምን እኔ ከኔ በፊት የመጡ ዩቲዩብ ላይ ቢሰሩ ኖሮ ከኔ በፊት የመጡ አዲስ ለምንመጣው ዩቲዩብ ላይ ቢሰሩ ኖሮ አንደናገርም ነበር አንደናገርም ነበር የዛሬ 20 አመት የገቡ የዛሬ 30 አመት የገቡ የዛሬ 15 አመት የገቡ የዛሬ 10 አመት ከኛ በፊት የገቡ ሰዎች ዩቲዩብ ላይ አዳዲስ ለምመጡ ህቶቼ ብለው ቢሰሩልን ኖሮ አንደናገርም ነበር አንበረግግም ነበር ገብቷቸው አንደነግጥም ነበር ኦኬ እንደዛ ነው ማለት ነው ዛሬ እኮ እንጀራ ለመጋገር እድሜ ለብዙ ህቶቻችን እንጀራ መጋገር የምትማችል ሴት እኮ ከዩቲዩብ እያየች እየሰራች ነው የሆነ ነገር ማችል ከዩቲዩብ እያየች ዲኮር ብፈልግ የልደት ብፈልግ የምን ብፈልግ ኬክ መጋገር ያንዳንዷ ሴት ባለሙያ ሆናል ለምን ብዙ ድንቅ ሆኖ ሴት ህቶቻችንና ወንድሞቻችን ዩቲዩብ ላይ ስላሳዩ ማለት ነው ለክ እንደዛ ኑሮውንም ቢሆን ቀደም ብለው ቢያሳዩ ኖሮ ለኛ አጠርልልን ነበር እኛ ደግሞ ተስተካክለን ታዲያ ቁጭ ብሎ ሰው መምከር የለም ሰው ልጅ ስትመክሩ ስለ ትዳር ስታወሩ ባለ ትዳር መሆን አለባችሁ ስለ ፍቅር ስታወሩ አፍቅራችሁም ተፈቅራችሁም ማወቅ አለባችሁ ዝም ብሎ አይደለም እና ያንን ነገር አቸክ አረጋችሁ በኋላ እንደዚህ አድርጉ ለምሳሌ እንደ ጽግዬ የምትባላለች እዚህ ጽግዬ ግርማ የምትባላለች ልጆቼ እያለች የምታወራ ማለት ነው ልጆቼ እኔ ስመጣ እንዲነበር የሚመስለኝ ግን አሁን እንደዚህ ነው እያለች ትናገራለች አያችሁ ከዛ ሴቶቻችን አሃ ለካ ኖርማል ነው ለካ የኔ ባል ብቻ አይደለም እንደዚህ ለካ የኔ ኑሮ ብቻ አይደለም እንደዚህ ለካ እንደዚህ ያለው የኔ ብቻ አይደለም ለካ የኔ ልጅ ብቻ አይደለም ኃይለኛ የሆነው ለካ የኔ ልጅ ብቻ አይደለም የሚያመናጭቀኝ ለካ የኔ ልጅ ብቻ አይደለም እንደዚህ ለካ አያችሁ ሰው ይጽናናል እና ዳንኛው እወዳችኋለሁ አከብራችኋለሁ አንቺ አንቺ ምንድነሽ ነው ያልከኝ አንቺ ምንድነሽ ነው ያልከኝ ማለት ምንድነሽ ስትል ምንድነው ጾታዬ ነው ጾታ ሴት ጾታዬ ነው የጠየከኝ ጾታ ሴት ነኝ አልመስልም ምንድነው በጣም ቆንጆ አንገታም አልመስልም በጣም ቆንጆ አንገታም ሴት በጣም ቆንጆ አንገታም
ከሴትም ሴት አንገታም ቆንጆ እንዴ እናትና አባቴ የዘር ካረጋቸው ከጅሩ የሚመዘዝ ያ ነው ከሰሜን ሸዋ የሚመዘዝ ቆንጆ ሴት ጾታይ ከሆነ ማለት ነው ምን እንደ ይፈልከው አንቺ ምንድን ነሽ አልከው ብሄሬ ነው የሴት በላ የሴት በላ ምንድን ነው የሴት በላ አምረሽ ሞተሻል አምረሽ ወይኔ አምላኬ ድረስልኝ አምላኬ ድረስልኝ አምላኬ ድረስልኝ አንድ ሰው ጋሻው ደመቀ እኔም ብለ ቢኒ የምትባል ወንድማችን ወንዶች እኮ አድናቂ ናችሁ አይደል እንዴ እንዶ ባታምርም እንኳን አለፍ ነው የምትሉት እንደ ሴት አስተያየት ተሰጣለህ እንዴ ሴት ናት አምረሽ ሞተሻል ሸፋፋ ቅፋፋ ከኒያት በልጭ እንትንሽን አይተሽዋል እንትንሽ አይተሽዋል ደግሞ ጸጉርሽ አጭር ነው መቀመጫሽ ትልቅ ናት እግርሽ ቀጭን ነው ወፍራም ነው የምትለው መበለጥ ስለማትወድ ሴት ናት አሁን አንተ ወንድ ሆነህ ታምሪያለሽ የኔ እህት እውነትሽን ነው አትልም አትልም ወንድ ልጅ አሁን አምረሽ ሞተሻል ይላል እንዴ አይዞ እኔ እኮ ባምር ብፎካከር ከሴት እህቶቼ ጋር ነው እንጂ እኮ ሴት ልጅ ብታምር የፈለገ ቆንጆ ብትሆን እኮ ካንተ በልጣሉ አትልም ምክንያቱም ወንድ የራሱ ቁንጅና አለው ሴት የራሷ ቁንጅና አለ ታው እንጂ ፈረንጅ ምን እስቲ ንገሪልኝ ማዛዬ ይመስሏል የበታችነት ስሜት ፈረንጅ ብቻ ገንዘብ ያለው ይመስሏል የኔ ጌታ አበሻም ገንዘብ አለው አጠቃቀም አይችልም አበሻ ችግሩ ገንዘብ አለው ግን ኮፍያ በመግዛት ቲሸርት በመግዛት ጓደኞቹን ለማስቀናት የተለያየ ከለር ጫማ በመግዛት የውሻ ሰንሰለት የሚያክል ምናምን ምናምን በመግዛት ብሩን ስለሚጨርሰው ነው እንጂ ገንዘብ ያለው አበሻው እንድጋ ነው የአበሻው እንድ እንደ ባሪያ ሰርቶ እንደ ንጉስ ይኖራል ግን አጠቃቀም አይችልም አው በንቶ ፈቶ ያወጣዋል የሆነ ሀገር ላጥ ብሎ ካራቢክ የሆነ ቦታ ላጥ ብሎ ሄዶ ለራሱም ለልጆቹም አየር እንደመቀየር ጫማ እየቀየረ ጓደኞቹን ማናደር ስለሚወድ ነው አብዛኛው ወንድሞቻችን ለዛ ነው ጎበዞች ናቸው ያንቺ መስሪያ ቤት ስንት ይከፍላል የአበሻ ወንድ ገንዘብ እና ቢኒያም የጻፈውን አንብቡን አላነብም ምን አስበህ ነው እሱን አንተ ነህ ወንድ ስለሆንክ ኧረ ተውት ዛሬ ቀን የጽግየንም የጽግሬዳንም አንብቡ የቢኒንም አንብቡ ቢኒ እንደዛ ነው የምጨርሱ ገንዘባችሁን in whatsapp አልሽ ከዛን መቅዲ i want ask you something no i don't need እኔ አልወድም አንድ አትንገሪ እሺ ማማ ያልወድም እኔ አልወድም በቃ ሐሳብ ከሆነ ጥያቄ ሆነ እንትን አለኝ መቅደስ ያፈሻ ልጅ የሚል ፌስቡክ አለ ስለራስሽ ማለት ነው ጥያቄ ካለሽ የግል የራስሽ እኔ ላይ አስተያየት ካለሽ የግል አስተያየት ካለሽ የራስሽ ጥያቄ ካለሽ መቅደስ ያፈሻል የሚለው ፌስቡክ ላይ ነገር ግን የሆነ ነገር ከሌ እንዲ ብሎሽ ነበር እንዲ ነው ለሚል ከሆነ ብሎክ አረጋለሁ ይሄንም ማውቅ አለባችሁ አልወድም እኔ ወሬ የሚነግረኝ ሰው አልወድም ግን የግል አስተያየት ሐሳብ እቀበላለሁ የሚቆጣኝ ሰው መቅደዬ እንዲ ብታረጊ እኔ ወድሻለሁ እንዲ ከምታረጊ እንዲ የሚሆን ከሆነ አዎ ደግሞ አንዳንድ ጥያቄ ነበረኝ ሐሳብ ነበረኝ አው ግን የሆነ ነገር ልነግርሽ ነበር ብሎ አንዳንድ እንትናን ሰምተሻታል
በደንብ እንኳን ስላንቺ እኮ ነው ያወራችሁ ምናምን ካሉ ብሎክ ነው ማድረግ አይመቸኝም ምን እንደዛ አይነት ነገር ምክንያቱም እኔ በጣም ሰልፊሽ ነኝ ራስ ወዳድ ነኝና አቴንሽን መስጠት አልወድም እንደዚህ አይነት ነገር ያስጠላኛል በቃ ያ ሰው አለ ከዛን ኖቲፊኬሽን አይመጣልኝም ከነ መፈጠሩ ማየት አልፈልግም እንደዛ አይነት ሰው እንደዛ ነው ማድረገው እና እሱም አያየኝም ድጋሚ ማለት ነው እሱም እኔን አያየኝም አመሰግናለሁ የኔ እናት እናቴን ነው መመስል ሁሌም ሳይሽ ደስ ይለኛል አዎ ቢኒ አየሽው አይደለ ቀልደኛ ነህ ሰምታችኋል እንግዲህ ያሉ ያሉትን እንግዲህ ቢኒ ወንዶች ገንዘባቸውን እንዴት እንደሚጨርሱ ተናግሯል ጽጌረዳም ተናግራለች እንግዲህ እኔ አላውቅም ያ ማርክ እንዴ ግድ ነው በስ በሰዓት ስንት ይቀበለ በነገራችን ላይ ስለ መስሪያ ቤታችሁ እኮ ፕራይቬሲ ነገር ሶሻል ሚዲያ ላይ አይወራም የሀገሬ ልጆች አይወራም ዴ በጉሮሮሽ ቀልድ የለም የኔ እናት በጉሮሮሽ ቀልድ የለም በዛ ላይ ሁሉም ባይሆንም እንደ አብዛኛው አበሻ ክፉ የለም በዚች ምድር ላይ አንድ ሄለን ዞበል ሄለን ጎምበል ዞበል የምትባል ልጅ ነበረች አሜሪካ ነገርና የዛሬ 6 አመት 5 አመት አካባቢ ኃይለኛ የህወሓት ደጋፊ ፖለቲከኛ ነበረች እኔ እንደ ሴት ማንንም ሴት ወዳለሁ ከስራ ቦታ ሆና በስራ ሰዓት ቪዲዮ ተሰራለች ያው ህወሓትን ወክላ ነው መቤቴን ቤትም ብለው ከስራ ተባረረች እንድትባረር አረጋት ቤትም ብለው ከስራ እንድትባረር አረጋት በስራ ሰዓት ኦንላይን ገብታ ማለት ነው በስራ ሰዓት ከነ ስራ እንትኗ በስራ ሰዓት ገብታ እሷ እንግዲህ የህወሓት ደጋፊ ናት በቃ በሰዓቱ የነበረውን ያው የኦሮሞ ፓርቲን ደግሞ ግንቦት አርበኞች ምናምን የሚባሉ አልነበሩ ሆነ ግንቦት ሰባት አርበኞች የሚባሉ እነሱን ነው የምቀጠቀጠው ገና እንኳን አይደለም ዛሬ እንትኑ በእኛ ሆኖ ምናምን ነው በራሷ አመለካከት አይ ሪስፔክት በቃ ደጋፊ ናት እመቤቴን ነው የምላችሁ እንደምንም ብለው ተደራጅተው በስራ ሰዓት ልክ እውነትም አመለከቱ ሪፖርት አደረጉ መሰለኝ አይ ቲንክ ከዛን እስቲ በሌላ ቀን የምትልክበትን ሰዓት ከዛ እውነትም ሲሄዱ በስራ ሰዓቷ ነው ለካ የምገበው እና በጉሮሯችሁ አትቀልዱ ሞኝ እንዳትሆኑ እኔም አስታውሳለሁ በቃ መጥታ በሌላ ቀን እኔ ሌላ ስራ ማግኘት እፈልጋለሁ እናንተ ምቀኞች ብላ ተናገረች ማለት አስወጣት ከስራ ቦታ ተወገደች ኤርፖርት ምናምን ነበር መሰለኝ የምትሰራው ይሄ የኤርፖርትን እንትን ትነዳ ነበረ እየነዳች ማለት ነው እና ታስታውሱ ከሆነ በኋላ ላይ ያው ለዝቢያን ሆነ የመጣችው ልጅ ማለት ነው እና አሁን እሷ የወንዳውንድ ነበረ የፖለቲካ አቋሟ በሰዓቱ እንትንም ባልሆን ኖሮ እንደ ሴት በቃ ደስ ትለኛለች ኮንፊደንሷ በቃ ጠብረር ምናምን ብላ በቃ ነበር ስታወራ የነበረው ምናምን እና እንደ ሴት በጣም ተሰማኝ ብዙ የለፋሁበትን ብዙ አመት የሰራሁበትን መስሪያ ስላባረራችሁኝ ችግር የለም ተባረሪያል እንኳን ደስ አላችሁ ግን ሌላ አገኘሁ ብላ ሌላ ስራ ገባች እና ኦኬ እኔ አሁን ከሰው የሰሩም ያክል ብጣላ በጉሮሮ የምመጣበት አይመስለኝም በእንጀራው ማለት ነው በቃ እኔ ዞር በማለት ነው የማምነው ምናምን ብዬ በቃ እንደዚህ ነው እንዴ ምናምን ብዬ ዞር በማለት ነው ባለማየት ነው የምተባበረው ስለዚህ አሁን የስራ ቦታ ደሞዝህ ስንት ነው ስራ ቦታ ምናምን እስቲ እየሰራህ አሳየን ሲሉ አታሳይ ሞኛቱን የምትፈልገው ከሆነ ማለት ነው ምክንያቱም እንጀራ በጣም እንጀራ ነው እኮ ለመቀጠርን ከሆነ ኦንላይን ላይ ያ ለምሳሌ ኦንላይን ላይ ትገባና ሎን ሽቱንድ የሚባላል ሽቱንድ ሎን ትላለህ ስቱንደር ሎን ስትል ይጽፍልሃል ሚኒመሙን ይጽፍልሃል አሁን ለምሳሌ አልዲም ሊሆን ይችላል እኔን ስለጠየቀኝ ነው ሊድልም በለው ካውፍላንድም በለው የትኛውን ጉግል ላይ አሁን ከኔ ጋር ያወራኸኝ ሚንደስ ሎን ብለህ ስትጽፍ ታገኛለህ ለምሳሌ ሰው መጠየቅ እኮ አያስፈልግህም እኮ በአሁን ሰዓት ራስህ ፈልገህ የምታገኘው ነገር ነው
ለምሳሌ አልዲ ስዊድ ስቱንደ ሎን ብለስ ስትጽፍ ሚኒመም አለ ሚኒመም 14 ዩሮ አለ ማለት ነው ገብቷ ስገባ ሚኒመም 14 ዩሮ አለ አይሆን ሚኒመም ማለት ነው ያ ማለት እንግዲህ ማክሲመሙ ከዛ በላይ ሊሆን ይችላል ያ በአመት ይሄን ያህል ይከፈላል 50 ሺህ የሚከፈለው አለ 25 ሺህ በቃ ተጽፎልሃል ፖርሽቱን ደብሎ ጻፈ ለምሳሌ እዚህ ጋር ሰፈልገው ማለት ነው ታያ ስለዚህ እንትን አለ የሁሉ ለምሳሌ ፌር ኮፈሪንግ ብለህ ስትሄድ ያ ፌር ኮፈሪንግ 14 አለ ሚኒመም አው ሲልፈ የአው ሲልፎችን አልጻፈም ደርድሮልሃል አው ሲልፈ አልጻፈም ታይል ሳይት ታይል ሳይት በ15 ዩሮ ነው ታይል ሳይት ፖርሽቱ እንደላል ፎምሴን ታያችሁ ዝግ ማለት ነው ያው 15 ያው በሰዓት ማለት ነው እና ሚኒመም ብሏል ስለዚህ 16ም ሊሆን ይችላል 18ም ሊሆን ይችላል 20ም ሊሆን ይችላል እዚህ ጋር ሚኒመም ብሎ ጽፎልሃል ፊር አይነን ቪሽፍ ዲጉንገን አለስካሲረን አለ እዚህ ጋር ደግሞ ለካሸሪዎች ደግሞ 17 ዩሮ ይታያችኋል ይሄ ይታያችኋል 17 ዩሮ ያው እዚህ ጋር ማለት ነው እዚህ ጋር ብሎ ከሲረ ይሄን ብለ ወደዚህ ስትመጣ ወደዚህ ጋር ስትመጣ ሱ ዚፕሰን ኦይሮ ያ ስለዚህ ሲርካ ይሄን ያህል እያለ ይጽፍልሃል ማለት ነው ለቢሮዎች ደግሞ ቢሮ ከ1850 ጀምሮ ለቢሮ ደግሞ ማለት ነው ከ18 ጀምሮ ያና ዘርዘር ያለ አሁን ይሄ ነው ማለት ባልፈልግም እዚህ ላይ ተጽፏል ሰው መጠየቅ አይጠበቅብህም ገብቷል ተጽፋለ የተለያየው ማለት ነው ኤዲካም ስፈልግ እስቲ ኤዲካ ስንት ነው እዚህ ኤዲካ ስቱንደሎን ወይት ኤሪካ ስቱንደሎን ኤሪካዎች ብዙ አይከፍሉም ኦኬ ዲ ፊል ፈርዲንት ባይም ኤሪካ ኢን ባየርን ኢን ስቱንደሎን ባይ ኤሪካ ዝቪሽን የስንት አመተ ምህረት ነው ፎር ፌር ካቨሪን ኦፍ ሲርካ ፌር ካቨር ፕሌስ ያ ይሄ የቆየ ይመስለኛል መረጃው የኤዲካዎች ከ1050 እስከ 18 ይላል የኤዲካዎች ከ1050 እስከ 18 ይላል የቆየ ይመስለኛል የስንት አመተ ምህረት እንደሆነ አላቅም ይሄ የቆየ መረጃ መሆን አለበት ኤዲካዎች ከ1050 እስከ 18 ዩሮ ይላል ማለት ነው ሶ እንደዛ ነው ማለት ሰው መጠየቅ አይጠበቅባችሁም ለምሳሌ ዱግላስ
دوغلاس لمثاليون دوغلاس دوغلاس نا دوغلاس دوغلاس غالاريا كاوفوف سيك مولر اكيا مفلقبت بوتالي يسراون عينت استي دوغلاس ويدمو زارا وي اتش ان ديم اند ام يشي يسرا سنتر مكفلوت كصافو معناه يا 2000 اتش ان ام يا 2023 يقلدالو اندي 15 يورو بيسفوم سين اويرو يلا اتش ان ام غدين اتش ان ام اسك 15 يورو اندي بكفلاتو اندي ك 12 اسك 17 اوكي 17 درس نسيركا سولف اويرو فير انا شفت من هنا السيلز اكسس بيسوم زيبسن اويرو فير تيكم يقلدالو اندي اسك 17 اوكي اند سرا هنيتا ليلا ما نالا الوطا نو بقى الوطا نو بقى ያስፈልግም አውስ ሂልፈ ለምስራት አውስ ቢልዱን ጋር ያስፈልግሽ ገጠር አካባቢ ኦኬ አይ ገጠር አይደለሁም ኦኬ ሌላ ማን አለ ሌላ ማን አለ ኢኪያ አው ለወንዶች ኢኪያ ኢኪያ አውስ ሂልፈ ሳይሆን ሽያጭ እኪ አራሳቸው ከ19 ከ12 ከ99 እንትንም ይታርበይት እስከ 14 ከመናምን ይላል እኪ አራሱ እኪ 2013 ገንደም ተቀምጣል ኤኒዌይስ ማለት ነው እንዴ ቡስስ ቆስቲ ቡስ ፋራት ቡስ بوس ها ولت شي اسوست باهم عامتنا شي كثير استاتو اسرا 7 بر نو مياغنيوت بروتو 2949 ብሩቶ ያው 3000 ያገኛሉ አውቶቡስ ሹፌሮች አውቶቡስ ሹፌሮች አያችሁት ይታያችኋል እዚህ ጋር 2900 ከ49 ይላል 2950 ያው 3000 ያገኛሉ ማለት ነው በሰዓት 17 ዩሮ ማለት ነው ቡስ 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 የሚነዱ ማለት ነው ረረ ቡሶች ጥሩ ናቸው አውስ ቢልዱንግ ማረጋለባችሁ ነገርኳችሁ እስቲ ኤርቡስ የእንት ነው ማለት ነው በነገራችን ላይ ሚኒመሙ ነው እንዴ ነኝና አርቡሶች በሰዓት 22 ከ77 ያገኛሉ በአመት 44400 ያገኛሉ ከ2015 ጀምሮ ከ65330 ማለት ማክሲመሙ 65330 ያገኛሉ በአመት ሚኒመሙ ደግሞ 44400 በአመት ያገኛሉ በወር በሰዓት 22
22 ايرو ከ77 ያገኛሉ ይላል 22 ከ77 ይታያችኋል ፖርሽ ቱ እንደ ይላል በሰማያዊ እቅደዚ ነው ሰው መጠየቅ አይጠበቅብሽም ከሌ ባክን እንዴ ሲባል ሰምቻለሁ ምን ይሻለኛል ማምና ባሌ 28 በሰዓት የሚከፈለው አለስ እኮ አይሽ ጎበዝ አሁን እዚህ ጋር ሚኒመሙ ነው ብዬሽ አይደለ 22 ከ77 ይላል ሚኒመሙ ሚኒመሙ ስለዚህ ሀገሬ ልጆች ይው ጭንቅላታችሁን ጎግል ላይ ፈልጋችሁ አገኙ መደናበር ያስፈልጋችሁ ኢዙሀ አይነጆፕ ኢንተርኔት ብላችሁ ጻፉ ኢንተርኔት ብላችሁ ጻፉ ስራ ይመጣላችኋል በአካባቢያችሁ ያለ ከስንት ሰዓት እስከ ስንት ሰዓት እንደምትፈልጉ አፕ ኖየን ኡር ቢስ ድራይሴን ኡር አፕ ኖየን ኡር ቢስ ፊርሴን ኡር አፕ ኖየን ኡር ቢስ ፉምሴን ኡር ብላችሁ ልጆች ያላችሁ ትምህርት ቤት ከምትወስዱበት ሰዓት ከፍ ብላችሁ ከምታመጡበት ሰዓት ወረድ ብላችሁ መሃል ላይ ስትፈልጉ ታገኛላችሁ ማንንም ጥገኛ ተሆኑ አበሻ ቢያረግልሽ እድሜ ልኩን እድሜ ለኔ ትበል ስራ ያስገባሁት እኔ ነኝ የተረጎምኩላት እኔ ነኝ እያለ የህይወት ታሪክሽ ለሰው ያልነገርሽውን እየሄደ ነው የሚናገርብሽ ግን አንድ ቀን ያንቺን ወረቀት ካላየ አንቺን እጁን ካላስገባ በራስሽ ፋይት ካደረግሽ በቃ መድኃኒዓለም ከረዳሽ 10 ጊዜ አርገልሽ እያለ ይጨቀጭቅሽ መድኃኒዓለም ያረገውን አይናገር እድሜ ለኔ ሰው አረኳት አይልም መድኃኒዓለም ይሄን ትንፋሽ በነፃ እንኳን እየሰጠን በነፃ አየር እየሰጠን እንኳን አንድ ቀን አርገልሽ አይለንም ስለዚህ ጎግል አድርጊ ሞይ አሁን አይርጉስ እኔ በሰዓት ሚኒመም 22 ከ77 መከፈሉን አላቀም ነበር ከዛሬ ቀን ጀምሮ what about airbus ምናምን እኔ airbus ምንድነው በየሆነ እንግዲህ ቢዚ ልታረጊ ነው በቃ ቦነስ ዱ ፍራንክፈርት አሁን ቢዚ ልሆን ነው እንደዚህ ከተከፈለማ ጥሩ ነው በሰዓት 22 ጥሩ ነው ታዲያ በሰዓት 22 ባልሽ ከተከፈለ እንዴ እንዴ ከዚህ ጋር እኩል ሊሆን ምን ቀረው 65000 በማለት ማክሲመም ሲርካ ብሏል 65000 ከምናምን በአመት ማለት ነው 28 ከሆነ አይሽ በጣም ብዙ ነው ኪንደር በትሮይንግ ፕሊስ ጻፊ ይሄንን ኤርቡስ የታወቀ ነው መቅዲ ማርያም እንደዚህ እንደሚከፈል አላቀም ነበር የባሹፌሮች 17 ኤሮ ነው ስለዚህ ይሁን እንደዛ ነው መጻፍ ነው እናንተ ከምታዳምጡ ማንበብ ልመዱ ከምትጠይቁ ጽፋችሁ ኢንፎርሜሽን ጠይቁ አሁን ግቢና ጎግል ላይ እሽቱ እንደ ሎን ቲና ስሙን ከፊት መቀያየር ነው ከፊት መቀያየር ያ ገብታችኋል እንደዛ ነው ግን በጣም አሪፍ ነው ያ አሪፍ ነው 22 ነው የሚከፈለው አይ ኖ የምንም ባል በሰዓት 22 ያ ግን ሚኒመሙ ነው ሚኒመሙ ነው ዩኤስ ዶላር 70 ማይ ሃዝባንድ አሜሪካን ሀገር እኮ ማለት ነው በሰዓት 70 ቢከፈልሽም የበክራይ ናላ ነው የሚወጣው ናላችሁ ላይ ነው የሚወጣው በዛ ላይ የህክምና ብዙ ነው ወጭ አለባችሁ እኛ ጋር እኮ ተመጣጣኝ ነው እና ሌላ ቀን እናወራለን በዚህ ጉዳይ ይሄ ነው የምላችሁ በጣም አሪፍ ነው ግን እግዚአብሔር እንደዚህ በሰዓት 28 ምናምን ተከፈሉ ከሆነ በቃ እንደዚህ ጋው በጣም ጎበዞች ናችሁ ማለት ነው አይ ሪስፔክት ፎር ዩር ሃዝባንድ እኔ ቆንጆ እህቴ ከላይ የጻፍሽልኝ አይርቡስ ምን እንትን ይሰራል ያልሽ በቃ ወዳችኋለሁ ሁላችሁንም ባይ ባይ በቃ ጎበዝ ሁኑ ኪንደር በትሮይንግ ሌላ ቀን ኪንደር በትሮይንግ ፍራንክፈርት ምትኖሪ ከሆነ አለ አይ እኔ ፍራንክፈርት አይደለም ምኖረው እና ስራ አለኝ ለጊዜው አሁን ስራ ይመቀየር አላማ የለኝም ለጊዜው ማለት ነው አሻሽዬ ግን ከመድኃኒዓለም ጋራ ጥሩ ፐርፎርማንስ ካሳየሁኝ እዛው መስሪያ ቤቴ ላይ ላሻሽል እችላለሁ አሻሽላለሁ ብዬ አስባለሁ ብዙ ነገሮችን እያሻሻልኩኝ እድገት ለማግኘት ከፍ ለማለት እሞክራለሁ አሁን ለጊዜው ማለት ነው ቅርቤም ስለሆነ ወደፊት ግን ሳምርጌም ራሷን ስትችልልኝ ያኔ ላንዴና ለመጨረሻ ጊዜ በቃ አንዴ ስራ ቀይራለሁ ብዬ አስባለሁ አሁን ለጊዜው ግን ለኔ ለቤቴም ለስራዬም ቅርብ ነው እኔ ፍራንክፈርት ነው የምኖረው ኦኬ በቃ ጥሩ ልምድ ተለዋወጣችሁ አይደለ ነገርኳችሁ ቢያንስ ሲስተም አሁን ኦንላይን ላይ ገብታችሁ
ايو مينيمومون ينغرواچوحال ليش فالكن هي از امريكا سوليدر هوسبيتال ذات از فري اوكي يا امريكان انت نو وتادر نو سلازي يطور هايلوچ حكمنا نو مياغنيو غوبس ها هنانچ فتابي نانچم دمو تماري غوبس ونيو تاديا باليش بسات 70 ياغ 70 70 دولار ياغنيا ليله فتا نو مالت يالبي መማር አለብሽ ስሪ መማር ተማሪ ግዴታሽ አይደለም መስራት ተበርትሽን ተማሪ ሞኝ እንዳትሆኝ አሜሪካን ሀገር ደሞ ይሄ PhD ራሱ ሚያስተች ያለሽ ለክፉ ቀን ይሆንሻል አዎ የድንግል ማርያም ልክ ከክፉ ነገር ይጠብቅልሽ ከጦርነትም ካልታሰበም ከምንም ከከበባም ከምንም ይሰውርልሽ ባልሽ ይወታደር ህይወት ደግሞ ኖር ሊኖርም ላይኖርም ይችላል ስለዚህ ጎበሱኝ አንቺ ባልሽ ባይኖር منور اندمجي مرغاغت قلبش شي يمنور وسطناشن انتبه اوداتوالو سلازي زاري سيستم نغرياتو اندي غوفر عند سو يلاكبني اسچغري ويه يلوط اصل متاش اي هاف زير هاوس بك غوبس برجي نا انتبه بترفساتش تماري يا هيوتش طرو اندمي هون امنالو كن تماري موني انداتوني كبتوشال لبشي لبسشي لبس ارغش وچ ተማሪ ቤት ብቻውን ስላለ ሀብት ስላለ ምን ያረጋል መውጣት አለብሽ መማር አለብሽ እሺ ያ እንደዛ ነው አይ ብሪንግ ማይ ብራዘር ኤንድ ማይ ሲስተር ኦኬ ኢትስ ጉድ ጉድ አይዲያ ጀርመን ካውስፒሉን ጋር ሰልፍም ማለፍ ትቻለሽ ከፈለሽ ቢአይንስ ድረስ ሰነፍ ስለሆነ ነው እንጂ ሜድ እንችላል አረ እኔ ደከመኝ እንዴ ባለቤቴን ብቻውን ነው እዛ ስንሳት ሳምሪ ራሱ ተኝታለች በቃ በቃኝ እንዴ እንጀራይን ጨርሻለሁ እንጀራይን ወደ ፍሪጅ ላስገባ ነው እንጀራ ለመጋገር ነው በዚህ ሰዓት ይሄ እና ደግሞ የባል በሰዓት የሚከፈል ምናምን ለጓደኞቻቸው አይነገርም ነውር ነው የኔ ባል በሰዓት የሚያል ይከፈለዋል ምናምን አይባልም እሺ ተቀጥሮ ከከፋይ ከሆነ ጌታሽና መስግነሽ በዛ ፈታ ዘና ብለሽ መቅዲ ያለሽ አሎልሽ እን ቆንጆ እንጀራ ልጋግር መጥቼ ጽግሽ የኔማ እንጀራ ልጋግር መጥቼ ጨረስኩኝ እንጀራዬን አራ አውሪ አራውሪ ነው በኦሮምኛ እኮ ሀሬ ብለሽ ለጻፍሽ ማልጀቹ ኬቲ ኪቦርድሽን ሀሬ ያልሽ ተጽፊበት ነበር ማለት ነው አራ ልበል ስቲ ሀሬ ብሎ እንትና ልብሻ ቀየረብሽ እንደን ሰው ኪቦርዳቱን እንዳስለመዳችሁት ነው ሰንድ ስትሉ በለመደው ቅይር ያረግባችኋል አይደለም ሀሬ ሀለከቲ ያልሽ ነው የምትወል ሀሌ ሀለከቲ ማለባከቲ ስቲ ነው የምትወል አይደለም አንየ ፋኖሮሙ እንደንዳ ሀሬ ይጀቴ ኡማሚቲ አራውሪ ልበልብላ ሀራውሪ ሀሬውሪ አለ የነጮች ግልምጫ ተላለ እንዴ እኔ ነግሬያችኋለሁ የኔ ኦኬ እኔ አንድ ጊዜ ልንገራችሁ የመስሪያ ቤት ግብዣ ነበር መጽግሽዬ ምናልባት ይሄን ተሳል አልፈሽበታል በያስባለሁ እና ነጮች ከነ ጓደኛውትን ማምጣት ይችላሉ ከተባሉ ፍቅረኛ ያለው ፍቅረኛውን ሚስት ያለው ሚስቱን ማምጣት ይችላል ግብጃው ላይ ማካተት ከተቻለ ማለት ነው ከነ ባለቤቱ ከተባለ ከዛን አንዷ ባሏንና ልጇን ይዛ መጣች ቦታ አለ ወይ ልጅ ማምጣት ፈለገች አለች የኔና አምጥታ ባሪ ፍለፊት እዚህ ጋር ድረስ ክፍት የሆነ ልብስ እንግዲህ 17 አመት ልጃውን እንግዲህ ዛን ጻባለቤቴ 35 አመቱ እመቤቴን ነው ማለት እመቤቴ እሱ 35 አመቱ ይዛን ሰዓት በ3 አመት ነው ምን ይበላለጠው ብያችኋለሁ 35 አመቱ ነው 33 አመቴ ነው የ35 አመት ሰውዬ ለ17 አመት ልጇ ነው ምን አስባለሁ ፍለፊቱ አምጥታ ግጭ አረገቻት እሺ ጋይ ለበሰች ማለት ነው ከዛርሙ ለሽንት ምናምን ስነሰራችሁ ስመጣ
هني مكة مش أجلس كم تعطلي دي كذا نات عندنا دقيزي يفلق عليك عشبيون ما بيتين نعم ملاجو يفلق عليك عيون عليك عشون وبرقت ممكن يفلق عليك عيبيون إني لا أسرع سب لا أسرع سب أني هون لجاس راس بستام اللي هوناتنا مجابي تحيرات أسرع سب بستام اللي هوناتنا كم دهاني على مجارة إني يفلق عليك عيبيون إني يسلاس أمست عمتون سوي لا أسرع سب تعمتوا على جي على من يوم يسوي هوناي علات كرمن كوميش منا منا للسرعة سو ما لتنا استكدرتني لبس الجوكة من اللي قالت لنا على عند عند سوون دزيون مين عدده تبقى على من يوتش زي جاي هذا قبل توش على إلا عليك أش هنا أو سلندر دوتش أوبسلات متطورة جرمانية ده ميزان سات هون دوش على جرمانية عند فلقة تشافل على كام متطورة يوتش زي جا عليك أتوني زو باتشوس ياو ين عدده لنا አይርቡስ ሲሰራ ቢበሳጩ አትፈረጅባቸው ለልሽ ፈልጌ ነው ማማ ያትፈረጅባቸው ጥሩ ስራ የሚሰራ በግድ ነው ለመዱ ነው ሰፈርት ያይዘን ስንሄድ እዚ ሃውስ ስንገባ ይናደዳሉ በግድ በቃ አንገታቸውን ሲነቀልቁ ፖስታ ስንት ጊዜ ነግሬያት ወይ ስንት ጊዜ ፖስታ ተላጠብኝ ስንት ጊዜ ነው ፋሚሊ ኔም መቀየር አልፈልግም ባገባ ለምን ብዙ ዶክመንት አለኝ ኢትዮጵያ ንብረቶች አሉኝ የፋሚሊ ኔም ዝም ብዬ ፓስፖርቴ ልቀይረው አልፈልግም አንደኛ ዲኔ ምን ነው ምን ነው አባቴን አፈሻን አያቴን ማሞለት ዳር ብዬ ባባቷ አመላለሁ አባቴን አስክዳይ ምን ነው ለምን ብዬ ነው ለትዳር ብዬ ቤተሰብ ስም መቀየረው እኔ መቅደስ አፈሻ ማሞ ነኝ አይዲንቲቲ እና ያው ወይዘሮ ማሞ ነው የሚለው ማለት ነው እሱን ስም አልወሰድኩም ባልህበት እርጋ ነው የተባባል ነው በቃ ባልህበት እርጋ ስም መቀየር የሚጠቅመው ለልጆች ነው ልጃለህ ልጃለኝ የልጅ ጉዳይ እኔ እናንተ ጋር ተነጋግረናል ጨርሰናል ስለዚህ ባለህበት ቁጭ በል ችግር የለም ባለህበት ሁን ባለህበት ነው የሚተው እሺ ኢትስ ኦኬ ካይን ፕሮብሌም ብሎኝ ከዛን የሱም የፋሚሊ ስም የኔም ስም የኔን ይላጡት ስማችንን ከፖስታው ላይ ምን ቢያረክ ምን ቢያረክ ማሬ በላጥ ስንመጣ ተልጦ እናገኘዋለን ከላው ላይ ማለት ነው እየተናደዱ እየተላጠ ከዛ ለመዱን በቃ በግድ ለመዱ አው እኔ እናንተ ጃርግ ያበሻ ጥብስ ያበሻ ዶሮ ጥ ኮክቴልን ፋ ብልጭ ስለባቸው በቃ ለመዱት ሲጀመር በቃ በሱፐርማርኬትም የሰፈሩ ሰው በብዛትም እኔም ሰራበት ስለሚገዛሁን በጣም ፍሬንድ ሆነን ማለት ነው ስም የላጥ ያርኩት እየተናደዱ አይ እንግዜ ካገሩ ይዟት መጥቶ ነው አምጥቶብን ነው ይሄዱ ታይላንድ ይሄዱ ወንዶቻችን አፍሪካና ታይላንድ ይሄዱ ሴት ይዘው ይመጣሉ ይሄን እየተናደዱ ማለት ነው ብዙ ቀን ተልጦብኛ ቃል እዚህ ሰፈር ያው ድሮ እምኖርበት ሰፈር ያን አንድ ቀን ተልጦብ ሲጀመው ሁላችንም መሐመድ ፎንካንካኛ ሚልስም የተለያየ ስም ስለሆነ እንትኑ ላይ ያለው ሁላችንም አብዛኛው ለውጭ ዜጋ ስለመበዛ እስከዛሬ ድሮ የኖርኩበት ቦታ ችግር ነው እዚ እንዳለ ጀርመኖች ናቸው ፖስታ ሁሌ ፖስታው ላይ የተለጠፈው ስሜን ይጥሉት ነበር ከዛም ባለቤቴም ያስ ኖርማል ስኪፕ ሶ ዞል ቸሎቴ ይለኛል ማን እንደዚህ አይነት ሰዎች አሉ ያ እንትን ቢቴንሽ ትራውሪ ይለኛል ስኪፕ ሶ ባስሎ ይተይለኛል የኛ ደግሞ ችግሩ እኮ የሳምሪ የራሷ ፋሚሊ ኔም አላት ያባቷን ያው አልወሰድኩም ብያቸው ኢትዮጵያዊ ነው ከኢትዮጵያ ጋር ስትጋቡ የራሱን ስም ይዛል ያንቺን ስም ይዛል እንጂ አኔ አልቀላቀለም ሲጀመርኝ የሳምሪየም አባ ጠይቆይ ነበር የኔን ፋሚሊ ኔ ስም ተወስጃለሽ አንድን እንድንሆን ብሎ ይብርኖ እኔ አንተን ፋሚሊ ኔ ማልወስድ ታብቻው ኢትዮጵያ ስለተጋባ ሲጀመር ኢትዮጵያ ደግሞ ፋሚሊ ስም አታቀላቀለም ከዛን ሳምሪ የራሷ ፋሚሊ ኔ ማላት በሉ እኔ ራሴ ፋሚሊ ኔ ማለኝ በሉ ባሌ ራሱ ከዛ ሲደረድሩት ሁለት የውጭ ሀገር ስም አንዴ ጀርመን ስም ላጥ ግን የትኛው ጎረቤት እንደሚልጠው መድሃኒዓለም ይወቅ አይታወቅ ማንኛቸው የላጡ እንደሚጥሉት ግን አታውቁትም በቃ ይላጣል ትግሮይ ነበር እኮ ያው ጽግየም የኔም ካፖስታ ይለ ሲያልፉ ላጥ አርገው ተመረይት ለ ከዛ ራምጥቶ ባለቤቴ እንደገና ልክክ ያርገዋል ደሞ ላጥ አድርገው እንትማንች መስታወት ነገር አልቻለ እሷን ንቅል አርገው አውልቆ ይጥሉት ነበር ከዛ ለመዱ ማለት ነው አሁን ለመዱት ፋሃዱታን ዜዳቸው ራሱ መሰልኳቸው መሰለኝ ሃይ መቅደስ ቢጌትስ ዲያ ሻፕቲያ ላንገንሽ ጊዜ አላስኩት ምናም ይሉኛል ያ ሱፓ ዲዘይነርስ አፍ ኤደን ፋል ምናም ተባብለን እናልፋለን ማለት በቃ አሁን ደናው ነው አሮጊቶቹ ቢጌትስ ዲያ
في جيت السامري يلينيا جيت ستين مان شابي إن مش لانك كيزين من عمل يلينيا يا هات أم أوفيس من عمل لاتول إرجيت راوس بيني قال لاتولو يا على سكوت في زهد أونس أو في دم فال من عمل تبابلة من اللي هي يلا سلازي ملكا يني كونجو عند زي تاريخ إني هالبر جمة تيجي عشان شلون نتوي توريلي فين دي نيلن بالزي وتر ميسنا وستياتو ينادد دارونا تشوتشو نتبل تشوتشو يفلقون ما غيرين ولا سكالقون نلاقي أهون يلتو بشال سراس سدست أمد أسرة سدست أمد أهون يلتو بينان أهون يلتو بينان لسرة سدست أمد إني قاعد تتوال عندنا بالبيتي عندك أنا نقرأتشو يهونا سوي بالبيتين سمي يلات أمي تلالة منعمن تبابانو كزان هرا منعمن لو أهون تتوال بالبيتين يهونا كان بتقام سيبس أوفيشال نقرأتشو مكنياتهم بريفم انتن لاي دبدابي سيمتا مريت لاي يارغوت معناتن سماچن ينسال عند كان دمو مندنو سمال تلطفم باكو سمي لطفو باسبورتي نيهون منوري افقادي نادشي انو باسبورتي نوسري سيتادس منوري افقادي متادسال بيچا من اندوال علاق بيچا باكو ويزرو مامو يلطفو انتنو لاي بريف كاسه لاي سمال لطفو كذا سنوتا يلا نوك انت اني ما من يتنيو مسري بيت اندون اندزي انا كذا بالي بيتي عند كم بوري اغاطامي ينغراچو اندزي فيست انتن سنن يا بالي بيتي تدغاغامي سمو يلاطالنا بس دس فين دنيش غوت دس كوميش منا مناله معناتنو كذا اندنقطو نو مسري انتن علاچو سامري ابات ايتوبياي نو انديو قلا لذا كو انا في سامري يراسو انتن ني مالاس ني راسي ني مالنج الناس تمتو يا سامري على زيغا يني على كزان عند جرمن كزان مكاكل لا يتاغني اللهو مالو طياقي لطيقش مقدي لوطا نو يا غري لجوج مشه ها مشه وداتوالو اكبراتوالو جيم ميتشاوتون بتام ربشوني 10 غزي اندي اندي منكاو جيت جيم ميل انتن ميلو ناتشو زيه سلازي هي نورمال نو بقى نورمال نو ببزات بتلي جرمنوچ بيتشا مينورو بت اكبابي يا بيتشا سايحول اكبابيو ጥሩ ነዋሪ የሚኖርበት አካባቢ ከሆነ ይናደዳሉ በቃ እዛ ሰፈር ይውጭ ዜጋ ማየት የማይፈልጉ ሰዎች አሉ። አሁን እዚህ ወነቱን ስነግራቸው አሁን እንደውም አዳዲስ ቤቶች እየተሰሩ መምጣት ጀመሩ ምናምን እንግሊዘኛ ተናጋሪዎች አንዳንድ ነገር መምጣት ጀመሩ እንጂ ጥሩ ትንሽ አቅም አላቸው የሚባሉ ሰዎች የሚኖርበት ሰፈር ነው። ምክንያቱም አንደኛ የመንግስት ቤት የለም የግል ቤት ነው ያለው። የግል ቤቶች ደግሞ ባለ ሁለት መኝታ 1800 2000 2500 በሺ ነው ጨዋታው ከዛ በታች ይለም ስለዚህ ትንሽ አቅም አላቸው የሚባሉ የሚኖርበት አካባቢ ስለሆነ ይናደዳሉ። እኔ ጥቁር ልጅ ይዤ በቃ ዜጋችንን ያመጣ አይላሉ አንጥቶ ያኖርብኝ ያኖራት ነው ብለው እየተናደዱ ሆነ ባልሽ ብቻውን ነው የኔ ኳስ ያየ ነው ኦኬ ናይ ለሄር ነው ጥግ የውነትሽ ነው ሐሳብሽን እቀበላለሁ እግዚአብሔር ያክብርልኝ አዎ በትክክል ኡነቷን ነው ሂጂ አያችሁ እንዴ የሚላችሁ ሰው በጣም ጎበዝ ለእናንተ የሚያስብ እናት ናት ይሄንን ምትሩ ሂጂ ባልሽ ጋር ትክክል ነሽ እንጀራ ልጋግር እንደሆነ ስላወቀ ነው እንጂ እሱ ራሱ አሁን እንጀራዋን አልጨረሰችም ብሎ አስቦ ነው እንጂ ባሶልዳዝ ነው የሚለኝ ምንድን ነው ብቻዬን እኮ ነኝ ነው የሚለኝ ቆጣል ሲጀመር ማታ ማታ በተለይ ከሰዓት በኋላ ለሱ ሰዓት እንድሰጠው ነው የሚፈግን እንጀራ ይጋግራል ጭስ እንዳይመጣ ብዬ በሩን ዝግት አርጌ ስላየኝ ነው ለዛ ነው ኦሮሚያዬ ኦሮሚያ ቢያ በጣም ነው ማመሰግነው ሁላችሁንም ሁላችሁንም አመሰግ ሳምዲ ኢትዮጵያን የተወለደችው አው ሳምዲ ኢትዮጵያን የተወለደችው ፐርሰናል ላይፍ ባታውሪ ጥሩ ነው ሀበሻ ክፉ ነው እሺ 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 ማርክዬ የኔ ጌታ አብዲ ወለጋ አመሰግናለሁ አላውራ ያ ብዙ ነገር እየተማርኩም ስለሆነ እንደው ዜጎቼ ቢማሩ ትንሽ ቢለወጡ እንደው አንዳንድ ነገር የሆነ ነገር መንገድ ብጠቁማቸው ይያልኩኝ ነው እንጂ ትክክል ነው ይሄን ጌታ ልክና ያንተንን ማከብራለሁ ድራይቭ ላይሰንስ አለሽ በቃ ደና አደሩ ባይ ወዳችኋለሁ ሁላችሁንም ወዳችኋለሁ ባይ